እሺ፣ በመጀመሪያ ዙር ውይይታችን መደበኛ ትምህርት ምን ማለት ነው እና ኢትዮጵያ የመደበኛ ትምህርት ስርዓት ምን ይመስላል የሚሉ ነጥቦችን ሰፋ አድርገን ተመልክተናል። ሁለተኛው ክፍል ውይይታችን የምናደርገው ከ2014 ዓመተ ልደት ጀምሮ ትምህርት ሚኒስቴር ያዘጋጃቸው የፈተና ስርዓት አለ። ያ ምንን ያመላክታል የሚለው ሀሳብንና የትምህርት ስርዓትንስ በፈተናዎች መቀየር ይቻላልና እሱን ሀሳብ አካተን የመፍትሄ አቅጣጫዎችን ደግሞ እናስቀምጣለን። ችግሮችን ብቻ ነቅሰን ሳይሆን መፍትሄዎቹ ምን መሆን አለባቸው የሚሉትን ሀሳቦች እንዳስሳለን። ኢንሻላ ባልደረቤ የተጨማሪ ሀሳቦችን ያድስ። መርሀባ። እንግዲህ ክፍል አንድ ላይ ባለፈው ክፍል አንድ ላይ በጣም ሰፋፊ አጠቃላይ በትምህርት ፖሊሲው ላይ ያሉ ጋፖችን እያነሳን እያየን ነበርና በጣም ቆንጆ ሀሳቦች እየተነሱ የትምህርት ጋፑ ክፍተቱ ምንድን ነው፣ የቱ ጋ ነው ጋፖቹ እያለን በደንብ አንስተናል። እና በዛሬ ደግሞ ምናልባት በዛ ቀጣይ በሆነ መልኩ በዚህ 2-3 ዓመት ውስጥ አጠቃላይ በትምህርት ሚኒስቴር በሀገር አቀፍ ደረጃ የተሰጡ ፈተናዎች እንግዲህ ሁላችንም ያየናቸው ውጤቶች አሉ እና ያ ውጤት ምን ያመላክታል? እንግዲህ በቁጥር እየጠቀስን በደንብ ማውራት ማንሳት እንችላለን። ስታቲክስ ስላለ በደንብ ማለት ነው። እንደ ሀገር ብዙ ነገር ሉስ አድርገናል ብለን እናስባለን እና በአመት 12ኛ ክፍል ማጠናቂያ ላይ ከ600,000 በላይ ተማሪዎች ከ500,000 በላይ 700,000 በላይ ተማሪዎች እየተፈተኑ ከዛ ውስጥ 3-5% ማሳለፍ ማለት 30ና 20,000 40,000 ተማሪ ማሳለፍ ማለት ትልቅ ውድቀት ነው። ይሄ እንዴት ይታያል? በጣም አንገብጋቢ ነው አሁን ያለንበት ሲቹዌሽን ማለት ነው። ያንን በደንብ ከእናንተ ብዙ መፍትሄ እንፈልጋለን። እዚህ ላይ በደንብ ማተኮር መቻል አለባችሁ ብለን አስባለን። ዞሮ እኛ መፍትሄ ለማምጣት ነው እዚህ ጋር የምንወያየው። ምናልባት ይህን ፕሮግራም የሚከታተሉ በየቦታው ፖሊሲ ሜከሮች ላይ በየቦታው ያሉ ይሄ የሚመለከታቸው አካላቶች ይህን ፕሮግራም በደንብ ሊያዳምጡ ይገባል፣ እንደ መፍትሄ ሊወስዱት ይገባል ብለን እናስባለን። የዚህ የተወሰኑ ሰዎች ውይይት የብዙ ሰዎች ውይይት እየተጠራቀመ ነው በኋላ ላይ ቢውልድ እየተሆነ እንደ ሀገር መፍትሄ ሊያመጣ የሚችለው። እንደዚህ ቁጭ ብለን መወያየት መቻል አለብን። እንደ ሚዲያም ያንን በማሰብ ነው ዛሬ እናንተን እዚህ የፈለግናችሁ፣ እዚህ የጠራናችሁ። ብዙ ትምህርቱ ፖሊሲው ላይ የሚመለከታቸው ብዙ ሰዎች አሉ መወያየት ያለባቸው። እንደ ሚዲያም ኃላፊነት ልንወጣ ይገባል። ይሄ ባህሩ ሚዲያ ብቻ ማለቅ የሌለበት ሀሳብ ነው። ስለዚህ የትምህርት ፖሊሲ የአንድ ሀገር መሰረት ነው። ትምህርት የአንድ ሀገር መሰረት ነው። ሁሉም ፊልድ የሚወጣው ከትምህርት ነው፣ መደበኛ ትምህርት ላይ ነው። እንደው በጣም አሳዛኝ ሁኔታ ላይ ያለን እየመሰለን ነው። አንገብጋቢ ኢሹ ስለሆነ ነው ይሄ እናንተ ዛሬ እዚህ የመጣችሁት፣ እናንተን እዚህ የጠራናችሁ። እናንተም ይሄን ሀሳብ ተረድታችሁ በድጋሚ ከኛ ጋር ለመወያየት የመፍትሄ ሀሳቦችን ለማሳየት ክፍተቶችን ለማሳየት እዚህ ከተለያየ ትምህርት ተቋማቶች የመጣችሁ ከዩኒቨርሲቲ እንዲሁም በዘንድሮ ዓመት ፈተና ላይ ተፈተናችሁ እዚህ ስለመጣችሁ በድጋሚ እንኳን ደህና መጣችሁ ማለት እንፈልጋለን። ቅድም ያው መጀመሪያው ውይይታችን ላይ እንደገለጽ ነው ማለት ነው። ከዛ ባለፈ ምናልባት ጋፖቹንና ፈተና ምዘናውን ውጤት ብቻ ማየት ሳይሆን እንደው ብሮድ አድርገን መፍትሄው ምንድን ነው፣ ማን ምንድን ነው ኃላፊነት መወጣት አለበት፣ ሶሳይቲ ማህበረሰቡ ምንድን ነው ኃላፊነቱ። አንዳንዴ መንግስት ብቻ ላይ አይደለም አይ ቲንክ ትኩረት ማድረግ ያለብን ብዬ አስባለሁ። ትልቁ ሮል ትልቁ ስቴክሆልደር እሱ ቢሆንም ግለሰቦችም የግል ተቋማቶችም በትምህርት ፊሎሶፊ ላይ የሚሰሩ ተቋማቶችም ጭምር ሰፖርቲቭ በሆነ መልኩ ሁሉም አዌርነስን በፈጠረ መልኩ የትምህርት ስታንዳርዳችን ከፍ ማድረግ መቻል አለብን። ምናልባት ዛሬ የምንወያየው እስከ 12ኛ ክፍል ያለው ሊሆን ይችላል። እስከ ዩኒቨርሲቲ ያለው የትምህርት ሂደታችን ደግሞ መፈተሽ መቻል አለበት። በቃ ተወዳዳሪ የሰው ኃይል እያፈራን ነው የሚለው ነው ጭምር ማለት ነው። እና ምናልባት ሲራጅ እንዳለው በሁለቱ ሀሳቦች ላይ በደንብ አድርገን ለመዋየት እንሞክራለን። የፈተናው ምዘናው ሂደት ምዘና በራሱ ፈተና በራሱ ግብ ነው ወይ የሚለው በደንብ ማንሳት መቻል አለብን። በጣም ብዙ ኢንዲኬተሮች አሉ አሁን ያለንበት ሁኔታ የሚያሳይ ማለት ነው። ምናልባት ቀጥታ ወደ እናንተ ወደ ኤክስፐርቶቹ ከተለያየ ቦታ የመጣችሁ ኤክስፐርቶች ጉዳዩን ወደ እናንተ ከማሻገራችን በፊት ተማሪዎቹ የዘንድሮ ዓመት ተፈታኝ ተማሪዎች ውጤት ያመጡ ተማሪዎች አሉና እንደው የተሰማቸውን ስሜት ከነሱ ሰምተን እናንተም ከነሱ ግብአት ወስዳችሁ ወደዚህኛው ውይይት ብንመጣ የሚል ሀሳብ አለኝና በዘንድሮ ዓመት ተፈታኝ የነበራችሁ ወንድሞች በጣም ተደስተናል። እንደው የተወሰኑ ውጤት ያመጡ ቆንጆ ስኮር ያደረጉ ልጆች ቢኖርም ግን ይሄን አይደለም፣ ይሄ ለእኛ በቂ አይደለም ብለን ነው የምናስበው። በእናንተ ተኮርተናል፣ ደስ ብሎናል። የበለጠ ተማሪ ግን ሁሉም ብቁ የሆነ ዜጋ ማፍራት መቻል አለብን ብለን ስለምናምን ነው በእናንተ ውጤት እየተደሰትን ግን ክፍተቱን ለመሙላት ጥረት የምናደርገው።
ስለዚህ ምን ተሰማችሁ በዘንድሮ ውጤት ባወጣችሁት ውጤት? ፈተናው እንዴት ነበር? እንደው በእናንተ አንደበት አጠቃላይ ምዘናው ምን ይመስላል? ትምህርት ምን ይመስላል? የ12ኛ ክፍል ያለው የፈተና ሂደት ምን ይመስላል የሚለው ነገር ብትቃኙልንና ሀሳባችሁ ብታካፍሉን ደስ ይለኛል። ምናልባት ትልቅ ውጤት ያመጣችሁ ወንድሞችም እህቶችም እዚህ ስላላችሁ ምናልባት ለእናንተ እድል ስጥና ከእናንተ ሀሳብ እንውሰድ፣ ወደ ኤክስፐርቶቹ ይመጣለን ይሻላል። ስሜ ያስሚን ከድር ይባላል። የ2016 ዓ ም የ12ኛ ክፍል ተፈታኝ ነበርኩ። ያው ፈተናው አልሐምዱሊላህ አሪፍ ፈተና ነበር። ላይክ መጀመሪያም ዝግጅት ስናደርግ የነበረው በጣም ይከብዳል ብለን ነበረ ስንዘጋጅ የነበረው እና ከዝግጅታችን አንጻር ቀሎን ነበር የሰራ ነው። ሞሮፍ ደግሞ አሁን ኢንትራንስ ፈተና ከ2012 ጀምሮ ላይክ እየቀለለ ነው የመጣው ወደ አሁን ወዳለበት ዓመተ ምሕረት እና እኛ ደግሞ ስንዘጋጅ የነበረው በድሮ ኤግዛሞች ነበር ስንዘጋጅ የነበረው፣ በእነሱ ነበር ምንመዝን የነበረው እና አልሐምዱሊላህ አሪፍ ፈተና ነበር የተፈተን ነው። እና ልክ የትምህርት ስርዓቱ ላይ ደግሞ ስንመጣ አሁን ሞር ካሪኩለሙ ተቀይሯል። እኛም አሁን 12ኛ ክፍል የተማርነው በአዲሱ ካሪኩለም ነበር እና ያው ማንኛውም ለውጥ ሲመጣ ያው ይከብዳል። በመጀመሪያ ደረጃ አሁን ድሮ 12ኛ ክፍል ይፈተኑ የነበረ 2 ዓመት ነው፣ አሁን ደግሞ የምንፈተነው 4 ዓመት ነው። ኦልሞስት ሙሉ ሃይ ስኩል ግሬዱን ከቨር ማድረግ አለብን እና እሱ ትንሽ ያስቸግር ነበር እና የምዘናው ላይ ስንመጣ ደግሞ ብዙ መሻሻል ያለበት ነገር አለ ብዬ አምናለሁ እኔ ፐርሰናሊ። ላይክ አንድ ሀገር የምትለወጠው አንድ ተማሪ ኦር ደግሞ ሰም ግሩፕ ኦፍ ፒፕል አሪፍ ውጤት ስላመጣ ሳይሆን እንደ ተማሪ ላይክ አሪፍ ውጤት ሲያመጣ ነው። ሙሉ የሀገሪቷ ተማሪ አሪፍ ውጤት አምጥቶ ምዘናውን ማለፍ ሲችል ነው እና ላይክ ከ100% 5.4% አልፏል ማለት የቀሩት 90% የት ሄደው ነው ማለት የእነሱ ፊውቸርስ ላይክ እነሱ ታዲያ ምንድን ነው የሚጠብቃቸው? 12 ዓመት ሙሉ ተምረው ላይክ አሁን አላለፋችሁም፣ ሶ ላይክ ምንድን ነው ቀጥሎ? ላይክ እነሱ ላይ መሰራት አይቻልም ወይ? ወይም ደግሞ እነሱ ሴት ነው የሚሄዱት ወይ ደግሞ የእነሱ ፊውቸር ምንድን ነው የሚመስለው ብለን ስናይ ላይክ በጣም ብዙ መሰራት አለበት ብዬ የማስበው ነገር አለ። በመጀመሪያ ደረጃ የተማሪው ሳይኮሎጂ ላይ ቢሰራ ብዬ አምናለሁ። መጀመሪያ ሳይኮሎጂ ኦልሞስት ሁሉም ተማሪ አሁንም ያሉት 12ኛ ክፍሎች ምንም ጥረቱ ላይክ ማድረግም አይፈልጉም። ኮዝ ኦልሬዲ ሳይኮሎጂያቸው ላይ ሜንታሊቲያቸው ላይ ተሰርቷል። ላይክ መስራት አንችልም ብለው ነው የሚያስቡት። ሰው አይሰሩም ማለት ነው። ምንም ኢፈርት ኢቨን ትንሽ ኢፈርት እንኳን አድርገው ማለፍ የሚችሉ ተማሪዎች፣ ብቃቱ ያላቸው ተማሪዎች አይሰሩም። ምክንያቱም ስለማያምኑ ወይም በራሳቸው መተማመናቸው ስለሌለ። ያ ደግሞ ኬስ ነው የመጣው ስንል ካለው የትምህርት ስርዓት አንጻር ነው። ነገሮችን እኛ ላይ ጫና ማድረግ ብቻ ላይ ነው እንጂ ፎከስ የተደረገው ለእኛ ፓዙን ማቅለል አይደለም። አንድ ተማሪ እስከሆነ ድረስ ላይክ ነገሮች ሊቀሉለት ነው እንጂ ላይክ ላይፉ ሊከብድበት አይገባም። ላይክ ፓዙ ሊቀል ይገባል። ትምህርት እንደ ልቡ ማግኘት አለበት። ሶርስ የትምህርት ሶርሶችን ሳንለፋ ሳንደክም ማግኘት አለብን። ስፔሻሊ ደግሞ ፐብሊክ ስኩል ተማሪ ደግሞ ከሆንክ አብዛኛውን ሶርስ ራስህ ለፍተህ ካልሆነ በስተቀር አይገኝም። የትምህርት ግብአት ሊሆን ይችላል ኦር ደግሞ አሪፍ ትምህርት አሪፍ ነገር ማግኘት የምችለው በራስ ኤፈርት ነው እና ለተማሪው ነገሮችን ማቅለል ብንችል እና ሞር እነሱ ሳይኮሎጂ ላይ ሜንታሊቲያቸው ላይ በራሳቸው እንዲተማመኑ እንዲሁም ኢቨን ሀገራቸው ላይ እንዲተማመኑ። በሀገሩ የማይተማመን ተማሪ ሀገሩን መለወጥ አይችልም እና ሀገራቸው ላይ እንዲተማመኑ ማድረግ ብንችል የተሻለ ውጤት ማምጣት እንችላለን ብዬ አስባለሁ። ሹክረን ያስሚን፣ በጣም ደስ ይላል። ምናልባት ያው ታውቃላችሁ ብዬ አስባለሁ ከፍተኛ ውጤት ነው ያመጣችሁ ያስሚን። አሁንም ያው በጣም ደስ ብሎናል። እንደው ይሄ ትላልቅ ስታንዳርድ ትምህርት ቤት ተምራም አይደለም ፐብሊክ ስኩል ላይ ተምራ ነው የራሷ ኢፈርት ተጠቅማ ነው ይሄን ውጤት ያመጣችሁ። በጣም ደስ ብሎናል ሁላችንም። አይ ቲንክ ሁላችሁም ተደሰቱ ይመስለኛል። ምናልባት መሐመድ ብትቀጥል ደስ ይለኛል። እሺ፣ ቢስሚላ። ያው ስሜ መሐመድ አብዱ ይባላል። የመጣሁት ደግሞ ከኮርዶባ አካዳሚ ነው። ፈተናው በአጠቃላይ አልሐምዱሊላህ አሪፍ ነበረ። ጥሩ የሚባል ውጤት አስመዝገበናል። ወደ ችግሮች በትምህርት ስርዓቱ ላይ በሚታዩ ችግሮች ስመጣ ሁለት ነገሮች መጥቀስ ፈልጋለሁ። የመጀመሪያው የትምህርት ስርዓቱ በአጠቃላይ ሪል ዓለም ላይ ወይም ደግሞ ሪል ላይፍ ላይ የሚያጋጥሙን ፕሮብሌሞች ላይ እነሱን ሶልቭ ለማድረግ የሚያበረታታ አይደለም። ማለት ተማሪዎች የሆነ ነገር ተማሩ፣ የሆነ ነገር ፋክቶች ሚሞራይዝ ያደርጋሉ፣ ያንን ሂደው ፈተና ላይ አስቀምጠው የሆነ ስኮር ማምጣት ላይ እንጂ ከዛ በኋላስ የሚለው ላይ መሰራት ያለበት ይመስለኛል። ምክንያቱም ያንን እውቀት ተጠቅሞ ተማሪው ምድር ላይ ካለዋለው መሬት ላይ መሬት እንዲነካ ካላደረገው ጥቅም የለውም። ያንን የተማረበትን እውቀት ወደ ሪል ዓለም ላይ ፕሮብሌም ሶልቭ ለማድረግ ለሀገሩ ምን ማበርከት ይችላል የሚለው ላይ
መሰራት አለበት ላለው። ሁለተኛው ደግሞ የተማሪውን ፍላጎት የማነሳሳትና የተማሪዎቹን ችሎታና ብቃት ወይም ደግሞ ተሰጥኦ ያማከለ መሆን አለበት። ማለት እያንዳንዱ ተማሪ የየራሱ ተሰጥኦ ይኖራል። ሁሉም ተማሪ መቼም አንድ እንትን አይኖረውም እና የየራሱ ተሰጥኦ ላይ የሆነ የተለየ እገዛ ቢደረግላቸው ያው ትልቅ ለሀገርም ብሎ ለዓለምም ትልቅ ደረጃ መድረስ ይችላሉ፣ ወይም ደግሞ ትልቅ ፕሮብሌም ሶልቭ ማድረግ ይችላሉ ብዬ አስባለሁ። እሺ፣ ቢስሚላ። ስሜ ከጃን ጁምዲን ይባላል። ከኮርዶባ ትምህርት ቤት ነው የመጣሁት። አልሐምዱሊላ ያው አሪፍ ውጤት ነው ያመጣ ነው። ያው እንደ አጠቃላይ ስናየው ፈተናው አሪፍ የሚባል ፈተና ነበረ። ግን እኔ አንድ መጥቀስ የምፈልገው በተለይ ከብርሃኑ ነጋ ጀምሮ ያሉት እንትኖች ማለት ነው። መናገር የምፈልገው ምንድን ነው፣ እያደገ ያለ አሁን ከስር ጀምሮ የሚመጣ ነገርና ሰደንሊ የሚደረግ ነገር ይከብዳል ትንሽ ማለት ነው። አሁን እንዴት ነው፣ በአጋጣሚ ነው ይሄ ከአራት ዓመት ጀምሮ የተባለውን ፈተና ከስር ጀምሮ እንትን እየተባለ እያደገ በአዲሱ ካሪኩለም እያደገ የመጣ ነገር አይደለም። ለዛ የሆነ ሰደንሊ በአጋጣሚ ሆኖ የተቀየረ ነገር በመሆኑ አንደኛ ብዙ ተማሪዎች ላይ ትልቅ ተጽዕኖ ፈጥሯል ማለት ይቻላል። እኔ እንደዛ እንደ ምክንያት አድርጌ ነው የማስበው። ምክንያቱም አሁን የሚመጡ ተማሪዎችም ከዚህ በፊት ከኛ ጋር የተፈተኑ ተማሪዎች በሙሉ ምንድነው በጣም ትልቅ እንትን ፈጥሮባቸዋል። ለምን ከስር ጀምረን እንትን እያለ ነው የመጣ ነው፣ በዛ መንገድ አልነበረም ካሪኩለሙ ላይ ማለት ነው። ከዛ በተጨማሪ ደግሞ ምንድነው አሁን እኛ ጋር በእኛ ባች ለምሳሌ ከተፈተኑት መካከል መጽሐፍ አልተዳረሰም ነበረ። እንደ አጋጣሚ ከተለከ ላይብረሪ ምናምን በጣም ሰዓቱ ከረፈደ በኋላ ነው መጽሐፍን ራሱ ያገኘ ነው። ያም ደግሞ ትልቅ ችግር ፈጥሯል። እንደ ትምህርቱ ስርዓት ደግሞ ያው መሐመድ ከአነሳው ላይ ምንድነው እንትን ምላ የሆነ ተግባራዊ የሚባል ትምህርት የለም፣ በቃ እየጠፋ ነው የመጣው። ለምን ሁሉም ነገር ቲዮሪ ነው፣ በቲዮሪ ነው የምንማረው፣ ጽፎ መሄድ ከዛም በኋላ መፈተን፣ ይሄ ብቻ ሆኖ ቀርቷል። ምክንያቱም ክሬቲቪቲ የሚባል ነገር የለም። በፊት እኔ የምማርበት ትምህርት ቤቶች ነበሩ፣ እንደዚህ ክሬቲቭ የምናደርግበት የተለያዩ የተማርናቸውን ነገሮች በራሳችን ፈጥረን ወይ የሆነ ነገር ፈጥረን ለወላጅ ለህዝብ ምናምን የምናቀርብበት መንገድ ነበር። ያ ቶታሊ አሁን በፊት ቶታሊ ጠፍቷል። በቃ ያ ነገር ለምን በቃ ፈተና ነው፣ ሁሉም ነገር ፈተና ላይ ነው ትኩረት የተደረገው። ኢንተራንስ እና ኢንተራንስ ላይ ብቻ ነው በቃ ትኩረት የተደረገው። ይሄ በቃ ህዝብ ሁሉ የሚፈራው ፈተና ነው፣ ይሄን ማለፍ አለባችሁ እና እነዛ ነገሮች በሙሉ ጠፍተዋል። በቃ ምክንያት ያ ክሬቲቭ የማድረግ ችሎታችን በጣም እንትን ብሏል፣ ጠፍቷል። እዚህ በፊት ከሚያስተምሩን መሐመድ ዘይን የኛ አስተማሪ ነበር በፊት እና እዛ በምንማርበት ጊዜ በቃ ምንም ይሁን ምንም የተማርነውን ነገር ክሬቲቭ የሆነ ነገር ፈጥረን እናሳየ ነበር በዛ ሰዓት ማለት ነው። ያ ነገር ግን አሁን እየጠፋ እየጠፋ ትኩረቱ ፈተና ላይ ብቻ ሆኖ ቀርቷል። ያ ደግሞ እስከ ሀይ ስኩልም ቢሆን መኖር አለበት። ለምን ትምህርት የሚሄደው ክሬቲቪቲ በሚሆንበት ጊዜ ነው። ዝም ብሎ ተምሮ ወይ ጽፎ መሄድ ብቻ አይደለም ያ የሚጠቅመው። ያ አሁን እንዳለው እሱ የሆነ በቃ ተግባር ላይ የወደቀ ወይም ደግሞ ተግባር ላይ ያለ ነገር መሆን መቻል አለበት ብዬ አስባለሁ እንጂ ቲዮሪ ብቻ በሚለው ጥቅም የለውም። ቢስሚላህ። መሐመድ አሚን ካሳው እባላለሁ። አዲስ አበባ ዩኒቨርሲቲ ተማሪ ነኝ። አጠቃላይ ያሉትን ነገራቶች በችግርም ደረጃ እንደ መፍትሄም ከእህቶችም ከወንድሞችም ከአባቶችም በኩል የተነሳ ነገር አለ። በትምህርት ስርዓት ውስጥ አጠቃላይ እንዳለው ስፔሻሊ ከፈተናው ጋር በተያያዘ ፎከስ አድርጌ ላነሳው መፈልጋቸው ሁለት ነገሮች አሉ። በእይታ ደረጃ ኖርማሊ ከትዝብት አንጻር የመጀመሪያው ፎር ኤግዛምፕል በእኛ ጊዜ በነበረው የፈተና ስርዓት ጊዜ በጣም ብዙ ተማሪ የሚያልፍበት የነበረ የፈተና ስርዓት ነበር። አሁን ላይ ያለው የፈተና ስርዓት ደግሞ በጣም ጥቂት ተማሪ የሚያልፍበት የፈተና ስርዓት ነው። ለምን ከተባለ ፊት ላይ ኢት ኢዝ ቬሪ ዲስቶርትድ ሲስተም ኦፍ ኤግዛሚኔሽን ነበር። በጣም የተበላሸና የሚያስጠላ ነበር። ክላስ ውስጥ ኤግዛም ስንፈተን የትምህርት ቤት ርዕሰ መምህር ይመጣል። ጎበዝ ተማሪ አንድ ክላስ ውስጥ ካለ ሁሉም ተማሪ ያልፋል። የፈተና ስርዓቱን ማኔጅ የሚያደርገውና የሚፈትነው የገጠር ተማሪ ነው። የገጠር ላይ ነው ያወራሁት፣ እዚህ ያለውን አላውቅም። እዛ ላይ ትምህርት ቤት ላይ ያሉ አመራሮች ናቸው በማቀበል አጠቃላይ ያለውን ነገር የሚሰሩት። አሁን ላይ ባለው ስርዓት ደግሞ ጥሩ የሆነ የፈተና ስርዓት አለ። ተማሪው ሪሊ ምን ላይ ነው ያለው የሚለውን ግልጽ አድርጎ የሚያሳይ ሁኔታ ነው የተፈጠረው። ትምህርት ሚኒስቴር እስከ ዛሬ ምን እየሰራ ነው የሚለውን ግልጽ አድርጎ ያሳየ ሲስተም ነው።
ወላጅ ለልጆቹ ምንድነው ያበረከተ ያለው? መምህር ለተማሪዎቹ ምንድነው እየሰጠ ያለው? ተማሪስ ከመምህራን ምንድነው ወሰደው? የት ያሉት ናቸው ወሰዱት? የሚለውን ግልጽ አድርጎ ያሳየ ስርዓት ነው። እንዲያጠቃላይ ፈተናን ካነሳን የትምህርት ስርዓት ዋና ዓላማው ፈተና መፈተን አይደለም። የትምህርት ስርዓት ዋና ዓላማው ተማሪዎች ምን ያክል ውጤት ያመጣሉ ማለት አይደለም። ቅድም አንስተውታል አባቶቻችን መምህራኖቻችን። ፎር ኤግዛምፕል ጃፓን ሀገር ብንሄድ እስከ አራተኛ ክፍል ፈተና የለም፣ ውድድር በመካከላቸው እንዳይኖር። ኮሪያ ብንሄድ ፈተና የለም እስከ አራተኛ ክፍል። በዛ ሂደት ውስጥ ስለ ሀገር ፍቅር ስሜት፣ ስለ መልካም ስብዕና፣ ስለ መልካም ባህሪ ይማራሉ። ቢኮዝ ፕሮዳክቱ የሚፈለገው ሀገር አለ፣ በዛ ሀገር ውስጥ ሊሞላ የሚፈለግ ጋፕ አለ። ያንን ጋፕ መሙላት የሚችሉ ትውልዶችን መፍጠር እንችላለን ወይ ነው ጥያቄው። በዛ መልኩ ሸፕ ያደርጓቸዋል። ሂር የ12ኛ ክፍል ፈተና ማለት ካልተሳሳትኩኝ 3 ቀን ነው የሚቆየው አይደለ? 3 ቀን ከስንት ውስጥ 10 የትምህርት ወራቶች አሉ። 10 የትምህርት ወራት ማለት 300 ቀናት ነው። ከ300 ቀናቶች መካከል የ3 ቀኒቱ ላይ ነው አሁን እየተሰራ ያለው። የተሰራውን ስራ ኢሰፖርቲት በጣም ጥሩ ነው፣ ያለንበትን ሲቹዌሽን ያሳየ ስለሆነ። ነገር ግን የተቀሩት 297 ቀናቶች ላይ ምንድን ነው እየተሰራ ያለው? ልክ 3 ቀናቶቹ ላይ ፎከስ አድርጎ ትምህርት ሚኒስቴር የሰራውን ያክል 297 ቀናቶችም ላይ ሊሰራ ይገባል። ያ ካልሆነ ትምህርት ሚኒስቴር ነው አይደለም፣ የፈተናዎች ምዘና ኤጀንሲ ነው ባይዘው ይሄን የሚሰራው። ሶ ሂር ይሄ ችግር እንዳለ ሆኖ በመፍትሄ ሂደትና በመፍትሄ አቅጣጫም ረገድ ደግሞ ይህንን ለውጥ የሚያመጣ ይህንን ጋፕ የሚሞላ የተማሪዎችን ስነ ልቦና የሚያጠናክር የመምህራኑንም የወላጁንም ሊሰራና ሊተገበር ይገባል። ወላጅ ትምህርት ላይ ምን አይነት ተስፋ አለው? መምህር ተማሪው ላይ ምን አይነት ተስፋ አለው? ተማሪ ከትምህርት ምን አይነት ተስፋ አለው? ሊጠና ይገባል። ሎትስ ኦፍ ሪሰርች ይፈልጋል፣ ይከጅላል። ያንን ካየን አይ ቲንክ ተማሪዎችን እኔ ክረምት አስተምር ነበር። ክፍለ ሀገር የተመለስኩበት ሰዓት 12ኛ ክፍሎችን ነው የማስተምረው። ብዙ ተማሪ አለ ትምህርት ቤት ውስጥ። ሊመጣ የመጣው 12 ተማሪ ነው ሊማር የመጣው። የትምህርት ፍላጎት ኖሮት ከ200 በላይ ተማሪ ባለበት ትምህርት ቤት በበጎ ፈቃደኝነት ያለ ክፍያ ተማር ተብሎ የመጣው 12 ተማሪ ነው። ውጭ ያለውን ተማሪውን ስታዩት መጠጥ ቤት ነው ሽሻ ቤት ነው ተማሩ ሲባል አንተ ተምር የት ደረስክ ብሎ ነው የሚጠይቀው። ያንን ጋፕ እንዲሞላ ሊደረግ ይገባል። ከዛ በተጨማሪ ዝጋ ላነሳ የሚገባው አንድ ነገር ተማሪውም ከወጣ በኋላ ተማሪውም ትምህርት ቤት ባለበት ሰዓት ያለው ኮሚኒኬሽን ያለው ትኩረት ቅድም ለማንሳት ሞክረዋል። አንድ ተማሪ አሁን ባለው የትምህርት ስርዓት ፎከሱ ዛሬ መምህሩ የሚነግረው ነገር አለ እንግሊዝኛ ነው፣ እንግሊዝኛውን ትርጉም ላያውቀው ይችላል። ነገ ላይ ያችን ሸምድዶ ይመጣል። ከመጣ በኋላ ፈተና ላይ ይቀመጣል። ፈተና ላይ ከተቀመጠ በኋላ ያችን ማነብነብ እችላለሁ ወይ? ዳት ኢዝ ዘ ቴስት ሂር አሁን ላይ ያለው። በኋላ ተጨምቆ የአራት ዓመት ኢንትራንስ ላይ ሲመጣበት ሊሰራ አይችልም። ቢኮዝ መጀመሪያ የተቀበለበት የቀዳበት የወሰደበት መንገድ አለ። ያ የሚሻሻልበት ሁኔታ ላይ ሊሰራ ይገባል። ውጤቱንም ስናመጣ ዩኒቨርሲቲ ላይ አሁን ተማሪዎቻችን ከተመረቀ በኋላ አንድ ዶክተር አንድን ፔሽንት ማከም ይችላል። አንድ ኢንጂነር አንድ ድልድይ መስራት ይችላል። አንድ የፖለቲካል ሳይንስ ተማሪ፣ የህግ ተማሪ እንዳው ፖለቲካው እንደ አገሪቱ ባለችበት ሁኔታ ሊተነትን ይችላል። ውጤቱን እናውቀዋለን። እዚህ ላይ ኢቨን ለመጨመር ያክል ወደኋላ ስንመለስ አፄ ኃይለ ሥላሴ የሆነ ሰዓት ተማሪ ሊያስመርቁ ሰብስበው 1963 አካባቢ ይመስለኛል እና የዛኔ ተማሪው እየበጠበጣቸው ነበር። እንደው ተማርን ትላላችሁ፣ ነገር ግን ብለን እንኳን መፍታት አትችሉም አሉ። ሰበቡ እሳቸው ቢሆኑም ያሉት ነገር ግን ትክክል ነው። አሁን ላይ ያለው ተማሪ ፕሮዳክት ፎከስድ አይደለም። የሚይዘው ነገር አእምሮ ውስጥ የሚቀር ምናባዊ በማያውቀው ቋንቋ የሆነ ነው እና እዚያ ላይ ቢስተካከል ጥሩ ነው፣ ለውጥ ይመጣል የሚል አጭር ሀሳብ አለኝ። ይቅርታ ካስረዘው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم اسمي مكي محمد البلال اديس يونيفرسيتي انفورميشن ساينس سنت ميري يونيفرسيتي بابليك ادمنستريشن تماري ني ببالفو مئراف لا يتنسوا حسابوچ جنبي حسابوچ ناتشو هارو ميديا مهين بروجرام سلازاجاج اجي غارغي امسغنالو
የትምህርት ካሪኩለም፣ የትምህርት ፖሊሲ፣ የትምህርት ፍልስፍና ተብሎ የተነሱትን ችግሮች መንቀስ ለመፍትሄው ወሳኝ እርምጃ ነው ብዬ አስባለሁ። ይሄው ግማሽ አካል ነው እንደሚባለው። አንዳንድ ጥያቄዎች ችግሮቻቸውን ወይም ደግሞ ያንን ያመጡት መንስኤዎች ከለየናቸው መፍትሄዎቹ ሪቨርስ ማድረግ ሊሆን ይችላል እና በትክክል ጥያቄዎቹ ላይ ፎከስ ማድረጋችን ልክ ነው ብዬ አስባለሁ። ፕሮዳክቲቪቲ ኢማጂን እንደማደርገው እኔ ሰርክል ነው ማለቴ፣ ለምሳሌ ከቤተሰብ ሊጀምር ይችላል። ቤተሰብ ልጁን ለኬጂ ብቁ ማድረግ ኃላፊነት አለበት፣ ለኬጂ ያስረክባል። የሆነ ማሟላት ያለባቸውን ነገራቶች አሟልቶ ለኬጂ ማስረከብ መቻል አለበት። ኬጂ ያንን ልጅ ተቀብሎ ከቤተሰብ የተቀበለውን ልጅ ለመሰረታዊ ትምህርት ያበቃል። መደበኛ ትምህርት ደግሞ ለመለስተኛ ለሃይስኩል እያለ ቅብብሎች ነው። አንድ ሀገር ፕሮዳክቲቭ የምትሆነው የምትለወጠው በእነዚህ ሁሉ አካላት ትብብር ነው ብዬ አስባለሁ። ማንሳት የምፈልጋቸው ፖይንቶች ከፖሊሲ ባለሙያዎች በተቃራኒ ተማሪው ምንድን ነው የሚጠይቀው፣ ተማሪው ጋር ያለው ነገር፣ ተማሪው ከካሪኩለሙ ያጣው ነገር ምንድን ነው፣ የሚፈልገው ነገር ምንድን ነው የሚለውን እንደ አንድ ተማሪ ለማንሳት ሞክራለሁ። የመጀመሪያው ተማሪው ስድ ከማለትህ በፊት ቀድመህ ቆንጥጠኝ የሚል አይነት ፖሊሲ አለው ይመስለኛል፣ የሚል አይነት አመለካከት አለኝ። አንተ ሰው ተበላሽተሃል፣ አንተ ሰው ውጤትህ እንደዚህ ነው፣ ዩኒቨርሲቲ አልበቃህም ከምትለይ በፊት ቀድመህ ኮትኩተኛል ወይ? አንዳንድ የፖሊሲ ለውጦች ከላይ ሰርፌስ ኤሪያ ላይ ሲሆኑ ስር ነቀል አይሆኑም። ለምሳሌ ሊያሳዩን ይችላል። ከ600 ምናምን ሺህ ተማሪ ወደቀ፣ ከ800 ምናምን ሺህ ተማሪ ወደቀ ነው ውጤቱ። እነዚህ ሰርፌስ ኤሪያ ላይ ያሉ ግምገማዎች ወይም ደግሞ ፖሊሲዎች ስር ነቀል ሊሆኑ አይችሉም፣ ነገር ግን የትምህርት ደረጃችንን ያሳዩናል። ስር ነቀል ከሆነ አንድ ፖሊሲ ጊዜ ይፈጃል። ኦኬ፣ ከኬጂ ሊጀምር ይችላል፣ ከመደበኛ ሊጀምር ይችላል። ከስር ጀምሮ ሲሄድ እነዚህ ልጆች እየፈሩ ይመጣሉ። በግልጽ የሚታይ ነገር ላይኖር ይችላል። ከስር የሚነሳ ፖሊሲ ሲሆን እንደዚህ አይነት ጥያቄ ተማሪው ያነሳል። ሁለተኛ ባለኝ የገንዘብ መጠን አትለካኝ ይላል ተማሪ። ሁለተኛ እኔ የክፍለ ሀገር ልጅ ስለሆንኩ የመንግስት ትምህርት ቤት ተማሪ ስለሆንኩኝ ትክክለኛውን የሆነ ማግኘት ያለብኝን የትምህርት ጥራት ማግኘት አለብኝ። አሁን ላይ እንደምናውቀው 10,000 ከ30 ምናምን ሺህ ተማሪ 10,000 የአዲስ አበባ ተማሪ ነው። አብዛኞቻቸው የግልና የአዳሪ ትምህርት ቤት ተማሪ ነው ውጤት አምጥቶ ያለፉ ተማሪዎች። የክፍለ ሀገር ተማሪዎችስ የመንግስት ተማሪዎችስ? ይሄ ነገር ከፍተኛው በደል ይላሉ። እንደውም በትምህርት ላይ የሚደረግ በደል ነው፣ ከፍተኛው አድሏዊነት በትምህርት ላይ የሚደረግ አግላሊነት ነው እንደሚባለው ተማሪው ይህንን ጥያቄ ይጠይቃል። ሌላው ተማሪው ከሚያነሳው በትክክል አስተምረኸኛል ወይ፣ ትምህርቱን በትክክል የተረዱ መምህራን ለእኔ በቅተውልኛል ወይ? ቅድም መምህር አኗር ያነሳው ሀሳብ ጋር በተወሰነ የምቃረ ነው። አንዳንድ የግልና ከተማ ላይ ያሉ መምህራኖች ብቁ ሊሆኑ ይችላሉ፣ ኢንተረስቱ እንዳለ ሆኖ፣ ነገር ግን ወደ ክፍለ ሀገር በምናይበት ሁኔታ ትምህርቱን እንደተቀበሉ ማስተላለፍ የሚመርጡ በትክክል ወደ ውስጣቸው ያልገባ በፕራክቲስ ቀይሩ ሲባሉ መቀየር የማይችሉ መምህራኖች ይገኛሉና የመምህራን ጥራት ላይ አለመሰራቱ ተማሪው ከሚያነሳቸው ነገሮች መካከል ነው። ሌላው ተማሪው ከሚጠይቀው ነገር መካከል ትምህርቱን በውጤት ሳይሆን በተረዳሁ ልክ መዝነኝ ይላል ተማሪው። አንድ ትምህርት ከመቶ ተፈትኜ መቶ በማምጣቴ ሳይሆን ያንን ትምህርት ምን ያህል ተረድቶታል፣ የሆነ ካልኩሌሽን ስለሰራው ሳይሆን ይህን ሀሳቡን ምን ያህል ተረድቶታል በሚለው መስፈርት መዝነኝ የሚል ጥያቄ ያነሳል። ሌላው ተማሪ የሚጠይቀው ነገር ፕራክቲስ ቤዝድ ኤዱኬሽን ነው። በተግባር የታገዘ የትምህርት ስርዓት አለን ወይ? አሁን የምንማራቸውን ኬሚስትሪ ፎርሙላዎች ወይም ደግሞ የፊዚክስ ቀመሮች ምን ያህል ወደ መሬት ማውረድ እችላለሁኝ? ተማሪውን በፕራክቲስ ያንን ነገር ሪሊ መስራት ይችላል ወይ የሚለው ሌላው ከሚነሱ እንትኖች ነው። ተማሪው ደግሞ አላማ አለው ወይ? ሪሊ ተስጦውን አውቆ ይህን ነው መሆን የምፈልገው ብሎ ለዛ ነገር ይማራል ወይ? ይህም ተማሪው ከሚያነሳቸው ነገር ነው። አሁን 12ኛ ክፍል ፈተና ባይኖርና ተማሪው ቢቀጥል ዝም ብሎ የሚቀጥል ይመስለኛል። 12ኛ ክፍል እንደ ባውንደሪ ነገር ሆኖ ምን መግባት ትፈልጋለህ የሚለውን ውሳኔ እንዲወስን አደረገው እንጂ ተማሪው ላይወስን ይችላል። ይሄ ማለት አንድ ሰው የሆነ ባስ ስቴሽን ሂዶ ጅማ ሀረር ሀረር ምናምን ሲሉት የት ነህ ሲሉት የት ብሄድ ይሻለኛል አይነት ጥያቄ እያነሳ ነው ተማሪው። የት ብሄድ ይሻለኛል የሚለው ይህን ባውንደሪ ስላስቀመጥንለት ነው እንጂ ባናስቀምጥለት ዝም ብሎ ሊማር ይችላል። ሪሊ ከስር ተማሪው ምን መሆን እንደሚፈልግ አምኖበት በአፋችን ከምናነበንበው የዶክተር የፓይለት ስያሜ ሳይሆን አምኖበት አላማ አለው ወይ? ለዛ ካመነ መክፈል ያለበትን ነገር ይከፍላል ብዬ አስባለሁ። እነዚህን ችግሮች ከቀረፍን በጊዜ ሂደት የትምህርት ስርዓቱ ይሻሻላል ብዬ አስባለሁኝ። ስለ እድሉ አመሰግናለሁ። መርሐባ ሹክረን። እንግዲህ ከተማሪዎቹም ከዩኒቨርሲቲ ተማሪዎቹም ብዙ የሰማናቸው ነገሮች አሉና የተማሪ ሳይኮሎጂ
እንግዲህ ተማሪዎች ሲማሩ ደግሞ መንገዱ በጣም ቻሌንጅ አለ እያሉ ነው እና የስኪል ጋፕ እንዳለ በደንብ ይረዳሉ። ፕሮዳክቲቪቲ ምናባ ከአዲስ አበባ ዩኒቨርሲቲ ያነሱት ሀሳብ አለ። ብዙ ሀሳቦች ተነስተዋል። እንግዲህ ኤክስፐርቶቹ ማኔጅመንት ላይ ያሉ ወይ ደግሞ አካዳሚሽያኑ ትምህርት ላይ ያሉ ምናልባት የበለጠ ከዚህ ከነሱ ሀሳቦችን ወስደን እነሱ ሰፋ አድርገው ያዩታል ብዬ አስባለሁ። አመሰግናለሁ ሀሩን። ያው ሚዲያው ጥሩ እየሰራ ነው፣ ቢያንስ እሺ አሳሳቢ ነው ብሎ በማንሳታችሁ ምስጋናን እያቀረቡ ተማሪዎችም አንስተዋል። መነሳትም ያለበት ብዙ ነገር አለ። እንደ አጋጣሚ ሆኖ እኔ ይሄ ባለፈው 30 ዓመት የቆየው እና የተገበር ነው አሁን ትንሽ ለውጥ ተደርጎ የቀጠለው ካሪክለም ሲለበሱ ሲቀረጽ ገና ፍሬሽ ተማሪ ሁኜ አፋር ወክዬ እዚህ የስርዓተ ትምህርት ማበልጸጊያ ማዕከል ሽሮ ሜዳ ተሳትፌ ያለው እርግማንም ይሁን ምርቃት፣ እስራትም ይሁን ግርፋት በቃ አለውበት። ካሪክለም ሲለበሱ ሲቀረጽ ነበርኩ። መጽሐፍ ሲጻፍ ጽፌ ያለው ብዙ ነገር እና ችግሩ እንደ ሀገር አንዱ ትምህርትን የፖለቲካ ማስፈጸሚያ መሳሪያ ማድረግ ነው ትልቁ ችግር። ልክ ደርግ በጦርነት ተወግዶ ስልጣኑን ኢህአዴግ ሲረከብ ቀጥታ ያደረገው የትምህርት ስርዓቱን መቀየር ነው። ሌሎች ሀገሮች ግን ጥገና የለውጥ አድርገው ቢልድ አፕ አድርገው በዛ ላይ አሻሽለው ይሄዳሉ እንጂ ቶታሊ አያፈርሱም። ትምህርትን ለፖለቲካ ስታውለው ነው የምታፈራርሰው። መሰረታዊ ጉዳዮቹን አስቀጥለ ደካማ ጎኖቹን መሙላት አይሻልም ነበር ወይ? መቀየር ለምን ያስፈልጋል የሚሉ ጥያቄዎች ተነስተው ነበር በሰዓቱ። ሳልሞት ዛሬ ደግሞ ስብራቱ በአይን ያሳየኛል። እና ያኔ እንደዛ ሲባል አይ የድሮ ስርዓት ናፋቂዎች ስርዓት ያዙ ተብለን ዝም ብለን አልፈናል። ከዚያ በኋላ ልክ እኔ ፍሬሽ እየጀመርኩ ነው፣ 3 ወር ነው 4 ወር እንዲያስተማር ነው የተቀየረው በዛኛው በደርግ። እና ቴክኒክና ሙያዎቹ የደርግ ስርዓት የነበሩት ኮምፕሬንሲቭ ሴኮንደሪ ስኩልስ የሚባሉ ናቸው። ኮምፕሬንሲቭ ሴኮንደሪ ስኩልስ እነ ወይዘሮ ሲን ማንሳት ይችላል፣ እነ ጀኔራል ዊንጌት፣ እነ ኃይለማርያም ማሞ ብዙ አካደሚውም አላቸው፣ ቴክኒካል ኦሪንቴሽኑም አላቸው። እንዳውም ቴክኒክና ሙያው ላይ ያስተምሩ የነበሩት የጀርመን ምሁራን ነበሩና 70% ወርክሾፕ ገብተህ አውቶ መካኒክስን በተግባር ውድ ወርክን፣ ሜታል ወርክ፣ ሁሉን ነገር ወርክሾፕ ገብተህ ሰርተህ ከዚያ በኋላ ነው 30% ክፍል ውስጥ ገብተህ ቴዎሪ የሚያግሩ። ይሄ ፒስተን ነው፣ ይሄ ክራንክሻፍት ነው፣ ይሄ ፒስተን ሪንግ ነው። ቴዎሬቲካል የምትመጣው ከተግባር ወደ ቴዎሪ ነበረ እና ችግር ይፈታ ነበረ። ሲሪየስ ቴክኒክና ሙያ ተማሪዎች ይጠግኑ ነበር፣ ይሰሩ ነበር። መኪኖች፣ የተለያዩ ማሽነሪዎችን ዲዛይን ያደረጉ ነበረ። ከዊንጌት ነው ከተባለ፣ ከወይዘሮ ሲን ነው ከተባለ ልዩ ክብር ነበር። በደንብ ፕራክቲካሊ ይማር ስለነው ያንን ቀየሩና ቲቪኢቲ የሚባለው ነገር አሁን ድንጋይ ማፍሪያ አድርገው ቁጭ አሉ። ኮብልስቶን መቀጥቀጫ ሆኖ ቁጭ አሉ። ተው አይጠቅምም። ችግርን ካልፈታ ተግባሩን ካላየው እለት ተዕለት ችግርን ካልፈታ ምን ዋጋ አለው? ከዛ ጀመረ ስብራቱ። ኦኬ ድሮ ቴክኒክና ሙያ የሚገቡ የነበሩት ከአስረኛ ክፍል ቶፕ ተማሪ ፈርስት ቶፕ ታይን ተመርጠው ነው። በአካዳሚ ሰክሲስ ያደረጉ ዩኒቨርሲቲ ገበና ዲግሪ ፕሮግራም ይማራሉ። ከዛስ የማይሳካ ከሆነ መካከለኛ ሙያ ባለቤቱ ቴክኒሽያን ሆነው ይቀጠራሉ፣ ፋብሪካዎች ይመራሉ፣ ብዙ ድርጅቶችን ይመራሉ። ያ ነበረ አላማው። እርግጥ አሁንም አሁን ወደዛ እየተመለስን ይመስላል። በዚህ ሂደት ውስጥ መጽሐፍ እንግዲህ ካሪክለሙ ሲቀየር ከሲለበስ ጀምሮ ወደ መጽሐፍ ዝግጅት ሲመጣ ስብራቱ እኔ በአይኔ ያየሁት ነገር ምንድን ነው? ዝግጅቱ በፊት በስርዓተ ትምህርት ማበልጸጊያ ማዕከል ነበር የሚዘጋጀው። በኋላ ላይ ምን ተደረገ? ቀጥታ ወደ ክልሎች ተበታተነና በገጽ እንዲከፈል ባለሙያዎች ጋር ሲንግል። እንዴት አንድ መጽሐፍ አንድ ሰው ዝም ብሎ ብቻውን ይጽፋል? ቲም አፕ አልተደረገም። በአበል እንዲከፈል እንዲጻፍ ተደረገ። ተቀዶ የማያልቅ ገጾች ለአበል ተብሎ ተጻፉ። ከዛ ውስጥ ፕራክቲካል ነገሮች ነገር የሉትም፣ ወሬ ነው።
ኮፒ ፔስት የተደረገ ማቴሪያል ነው፣ መተግበር አቃተ። መምህሩ ሲሰለጥን የመጣበት ሂደት ትክክል አይደለም። መርጦ ፓሽኔ ነው ፈልገዋለሁ ብሎ የመጣ አይደለም። ፕሮፌሽኑ የተሰጠው ክብር የወረደ ነው። ማንም መምህር ሆናለሁ ብሎ የመጣ የለም። ድሮ ድሮ ሙሽርዬ ሹራብ ሰሪ ወሰዳት አስተማሪ ይባል ነበር፣ ክብር ነበረው። ወታደርና መምህር ነበር ክብር ነው። ሶሳይታል ቫሊዩ ወደቀ። ለትምህርት ያለውም እይታ ማህበረሰቡ ወደቀ። ተምሮ ለመቀጠር የሚለውንም ተወው። በቃ ተወ፣ አቋርጥና እኔ ጋር ስራ፣ ብቸረችር ሀብታም ትሆናለህ፣ እንዳውም ያልተማረ ሀብታም ነው፣ ተወው ትምህርቱን የሚል ማህበረ ቫሊዩ ኦፍ ኤጁኬሽን ወድቋል። ማህበረሰቡ ለትምህርት የሰጠው ግምት ወድቋል። የሚፈራረቁትም የስልጣን ሹመኞችም ማስጠበቂያቸውን እንጂ ሀገር የእኛ ናት፣ ምን መራት ናት፣ እናድጋለን የሚል የለም። በዚሁ አጋጣሚ እኛ በዚህ የደርግን ካሪክለም ሽረን አዲስ እናጸድቅ፣ ማሌዥያም በተመሳሳይ ሁኔታ የትምህርት ስርዓቷን እንደኛው ቀይራ ነበር። 30 ዓመት ቆዩ። አሁን ታይገር ኢኮኖሚ የሚባሉት ገብተዋል ማሌዥያ። እንዳውም አሁን ይሄ ሮድማፕ ሲቀየር ማሌዥያን ከደስክ ሪቪው ባሻገር ለኤክስፒሪየንስ ሄዶ ነበር። እነሱ ቡም አረጉ፣ ለምን እኛ ወደታች ወደቅን የሚለው አሳስቦ አሁን 5-6 ዓመት ለውጥ ከተባለ በኋላ ሄደው ነበር ለልምድ፣ ለዚህ ለሮድማፕ እንትን አብረን ቀይረን እነዛ አደጉ፣ እኛ ወደታች ወደቅን። ጭራሽ ስምን ማጻፍ ማንበብ እንኳ እስኪቸግረን ድረስ ወደቅን። ለምን ካልክ ጠቅላይ ሚኒስትሩ ተጠይቆ ነበረ። እንዳው ለእድገታቸው ምንጭ መመስገን ካለባቸው መምህራን ይመስገኑ ነው ያለው። ለምን እኔ በስልጣን ላይ በመጣሁበት ሰዓት ላይ የዛ ህዝብ ወጣቶች ጎዳና ዳር ይላከፉ፣ ምራቅ ይተፉ፣ ይፎግሩ የነበሩትን ወጣቶች አንስተው ወደ ወርቅ ወደ ቴክኒክና ሙያ በማስገባት እውቀትና ክህሎትን በመስጠት እያበቁ ወደ ኢንዱስትሪ አቀላቀሏቸው። ስለዚህ መመስገን ካለባቸው እነሱ ይመስገኑ። መጀመሪያ ያደረኩት ነገር የመምህራን የኑሮ ክብር ከፍ ማድረግ ነው። እነዛ ኑሮ ክብራቸው ከፍ ያለ ስታተሳቸው ከፍ ያለ መምህራን ትውልድን ሰሩ። አደግን፣ ተለወጥን። መመስገን ካለባቸው ክብር ምስጋና ለመምህራን ይሁን ነው። አሁን እኮ መምህር ይዘለፋል፣ ማንም እኮ ይሰድበዋል፣ ያንከላፍተዋል። እኔ የአዲስ አበባ መምህራን ከየት መጥተው እንደሚያስተምሩ አላህ ይወቅ። ከጎዳና ዳር ፕላስቲክ አራግፈው ይምጡ ወይስ ምን አይታወቅም። ምገባ ለተማሪ የተጀመረው ምገባ ለአስተማሪም እየተባለ ነው የሚመገበው። አጥቷል፣ ጠኔ እየጣለው ነው መምህሩ፣ እየወደቀ ነው። ደግሞስ የመጡበት ኃላፊ ከማንኛውም ስር የሚወደቁትን እኮ ነው እዛ ጋር እንዲገቡ የሚደረገው እና መምህር ሆን ከዛስ፣ አንድ መምህር እኮ ሲሆን ዲስፕሊኑ 5WH ማወቅ ግድ ነው። ዲስፕሊኑ ስትጆይን ስታረግ ዋት ቱ ቲች፣ ምን እንደምታስተምር ሰብጀክቱን ዲቴል በተግባርም በቲዮሪ ማውቀህ መውጣት አለበት። ሁም ቱ ቲች፣ ማንን ነው የምታስተምረው? ህፃናትን፣ አዋቂዎችን ወይስ ማን? ዌር ቱ ቴች፣ የትስ ነው የምታስተምረው? ገጠር ነው? ከተማ ነው? ዋይ ቱ ቲች፣ ለምንስ ነው የምታስተምረው? ለምግብ ለስራ ነው ወይስ ክሬዚ ፓሽን ነው? እኔ ፓሽኔ ነው አስተምራለሁ ብልህ ነው ማወቅ አለ። ዋይ ዘ ዋይ ኦፍ ቲች፣ ሳታውቀው ነው ወይ የምታስተምረው? እባክህ ለመሸጋገሪያ ነው፣ ብሪጅ ኦኩፔሽን ነው። እባክህን ወደ ቀበሌ ሊቀመንበርነት ወይንም ካድሬ ሆኖ የሆነ ቦታ ላይ እስኪገባ ድረስ ጊዜ ነው? ስራ መፈለጊያ ነው ወይንስ ኢስ ማይ ክሬዚ ፓሽን ዛት አይ አም ቦርን ፎር ኢት ወይ አይ ዳይ ፎር ኢት የሚል ፓሽን አለው ወይ መምህሩ? ማህበረሰባዊ ክብር ሳይኖረው እኮ ይህንን ሊያመጣ አይችልም። ሌላው ሃው ቱ ቲች ነው፣ እንዴትስ ነው ማስተምረው? እነዚህ ሌሎቹ የሚመጡት ዋት ቱ ቲች የሚለውን ሲያውቀው ምን እንደሚያስተምር። ድሮ ድሮ የተመረቀ ሁሉ ያስተምር ነበር። ዲፕሎማውን ተመርቆ ሰርቲፊኬት በጣም ጎበዝ መምህራን ነበሩ። በሰርቲፊኬቱ ነው ሃይስኩል የሚያስተምሩ፣ ዲፕሎማ ሆነው ሃይስኩል የሚያስተምሩ ብቁ መምህራን ነበሩ። ምን እንደሚያስተምሩ አውቀውት፣ ትንሽ የሚሰጠው ስልጠና ምን ላይ ነበር? ሃው ቱ ቲች ነበር። ሜቶዶሎጂ እንዲህ አድርግ አስተምር። ሃው ቱ ቲች ማለት ሜቶዶሎጂ ማለት ማንኪያና ሹካ መቀየር ማለት። ዋት የሚለው ምግቡ ነው፣ ትምህርቱ፣ ኮንተንቱ፣ ተግባሩ፣ ቲዮሪው። እንዲህ አድርገህ አስተምረው የምትለው ደግሞ ይህን ርዕስ በዛ አይነት ሜቶዶሎጂ አስተምር። በሮል ፕሌይ ነው የለም፣ በፕራክቲስ ነው የለም፣ በአክቲቭ ሌክቸር ነው የምትለው
መጀመሪያ ሰብጀክቱን ሲያውቀው ነበር ያድሮ እንደገባቸው የሚያስተምሩ መምህራን አስተምረውን ደረጃ ላይ ደርሰናል እንደገባቸው ዋናው ዓላማ ግን እንዲገባቸው መስራት ነው መምህራን ተማሪዎች እንዲገባቸው ይሰራሉ ወይ እንኳን እንዲገባቸው ሊሰሩ እንደገባው የሚያስተምር የት አለ ትውልዱ ለምን እንወቅሰዋለን ማን አስተምሯቸው እንዴት ተምረው ምን ተምረው በማን ተምረው ምንድነው ፈተና ስላይ ትኩረቱ 12 አመት ሙሉ በተለያየ አሰስመንቶች ያመጣው ተማሪ መውጫ ቀዳዳ ላይ ቅድም ተናግሮታል ከአዲስ ዩኒቨርሲቲ ነው ከማን ተማሪ 300 ቀናት ወይ 300 ተምሮ እ በሶስት ቀን ፈተና መለካት ይችላል አሰስመንት እና ኤግዛም መለየት አለበት ምዘናና ፈተና መለየት አለበት ምዘና እኮ የቅበላ የመማር ስታይልህን ይለያል በምን አይነት ነው አንዳንዱ በማየት የሚገባውን ኦዲቶሪ ለርነር ነው በመስማት ማለት ነው በመስማት የሚሰማው ኦዲቶሪ ወይም በማንበብ የሚማሩ ኦዲቶሪ ለርነሮች ነው አንዳንዱ ቪዥዋል ለርነር ነው ሳይ ቪዲዮም ይሁን የሆነ ነገር የሚታይ ነገር ከሌለ የማይገባው አለ አንዳንዱ ደግሞ ታክታይል ለርነር ነው ኦብጀክት በመነካካት ወርክሾፕ በመግባት የሚገባው ትውልድ ነው ያንንም አንድ ክፍል ካይነስቴቲክ ሆል ቦዲ ለርነርስ የሚባሉ ደግሞ አሉ። በመንቀሳቀስ በመነካካት በማየት በመስማት የሚማሩ አሉ። ይሄን ሁሉ አንድ ክፍል አሽገን በአንድኛው የማስተማር ዘዴ መርጠን ሄደን በቁ የኮንቲኒስ ቴስቲንግን ባለው ምን ሰጠን አደረስናቸው 12 አመት መጨረሻ በሶስት ቀን ፌልየር ፌል አደረጉ ወይ ተፈተኑ ወደቁ ነው ፈተናውስ ቢፈተን አይወድቅም መልክ ያቋለው ፈተናው ቢፈተን ይወድቃል አይተም ዲፊካልቲ ሌቭል ቢለካ ይወድቃል ዲስክሪሚኔሽን ሌቭሉ ቢለካ ይወድቃል ስለ ኤሌመንት ያስተማርክ ስለ አክቲቭ ሜታል ያስተማርክ ኮምፓውንድ እና ሞለኪል አማራጭ ውስጥ ካለ ፈተናው ይወድቃል ስለ ቤት እንስሳ ያውራ እዛ ውስጥ ኤሌመንቶች ወይ ኮምፓውንዶች ገብተው ከሆነ እሱ ፈተና አይደለም ተማሪው ምን ተምሯል መጀመሪያ መዛኝ ነው ወይ ሚዛናዊ ነው ወይ እሱ ገና የሚታይ ነው ብዙዎቹን አላየናቸው መወቃቀስስ ምን ያደርጋል ከወደቅን እኮ ቆይቷል እኔ ፕሮጀክት ላይ ሰራ ነበር ኢግራና ኢግማም ይባል ያው ሪፖርቱ ይኖራቸዋል early grade reading assessment early grade mathematical assessment እነዚህ ተሰርተዋል ወለቲ ከ15 በፊት ፕሮጀክት ላይ ነበርኩና ይሄ ኢግራ ሲሰራ ንባብ ነው ንባብና ማስላት early grade reading assessment ማለት እነዚህ ካንድ ስካራት ባሉት ሌቭል ላይ ማንበብ ብቻ ነው ንባቡ አንድ ፊደላት መለየት ሁለት የተዳቀሉ ቃላቶችን ያለ ምንም እንትን መንተባተ ማንበብ ከዛ ይሰጠህና ሚኒመም ለርኒንግ ኮምፒተንስ ለዚህ ላንድ ባንድ ደቂቃው 60 ቃላትን ያለ ምንም መንተባተ ፊል ለፊት የምታዩን ተቀዳሚ አጀንዳችን ሀሩን ሚዲያ የሚለውን ያለ መንተባተ ማንበብ በዛት በተሰጠህ አንድ ደቂቃው 60 ቃላትን ማንበብ በዚህ ተለክተው ይሄንን ሚት ማድረግ ያልቻሉ ፌል ካደረግን እኮ 20 አመት ኦልሞስት እየተቆጠረ ነው ይሄን ያመል አመት 65% ወድቀው ነበር ያኔ አሁን ያለው ከረንት ስታትስ እንግዲህ 67 ከፍ ብሏል መሰለኝ ጭራሽ ማንበብ እንኳን ተቸገርን አይደለም ማንበብ እየተቸገርክ እስከ 8ኛ ክፍል ድረስ ወደ ሃይ ስኩል አለፉ 30% ውስጥ ያሉት ናቸው እኮ አሁን እንደዚህ ንጥር ብለው ወጥተው የመጡት እነሱ በራሳቸው ብቃት ነው አስተምረናቸው አይደለም ለምን ብለም እንደምናረጋቸውም አይገባኝም ትውልዱስ ለምን ተስፋ አይቆርጥም ለምን አይቆርጥም ምን የሚታይ ነገር አለው መምህሩ ክብር የለው ተማሪ ማረፊያ የለው ጣት እየተጠቆመባቸው ካሰብን ግን እንደዚህ ጋር ቆም ብለን ያን ያህል ፌልስ እናደርግ ፊደል ሃሁ ብለን ደርግ እንደዘመተው የፊደል ዘመቻ የፊደል ሰራዊት አቋቁሞ መዝመት ይገባ ነበር በየራይ ፈተና ላይ ማስቀመጥ ምን አስፈልገ ነበር ማቆም ይቻል ነበር እኮ ይሄን ያክል ያወቀው በፕሌስመንት ኤግዛም ዩኒቨርሲቲዎች መግቢያ እየሰጡ
ባላቸው ልክ ቢፈተኗቸው እኮ ዓለም አቀፍ እኮ ፈተና በፕሌስመንት ኤግዛም እኮ ትችላለህ። ስታንዳርድ ኤግዛሞችን ተፈትነው ወድቀዋል። ለምሳሌ ማኔጅመንት፣ ቢዝነስ ማኔጅመንት አጠናለሁ ያለ ልጅ ቢነሳ ከዚህ ውስጥ ፍላጎት ቢኖር 12ኛ ክፍል ጨርሶ ጅማት መፈተን በቂው ነው። ጀነራል ማቴማቲክስ ተፈትኖ ጆይን ማድረግ ይችላል። ኢንተርናሽናል ኤግዛሞችን የቋንቋ ብቃት አይለትስ፣ ቶፍል ለኢንተርናሽናል ሬዲ ከሆንክ ዩኒቨርሲቲ ጆይን ማድረግ ትችላለህ። የኢትዮጵያን ፈተና ሳይወስዱ ኢንተርናሽናል ስታንዳርድ ፈተናዎችን ተፈትነው ኦክስፎርድ ዩኒቨርሲቲ የሚያጠኑ አሁን ዱባይ ምናምን አሉ ማቃቸው ብዙ ያልተፈተኑ እዙ ሀገር ውስጥ የጨረሱ ወደቁ ማለት ነው። እነሱ አሁን ከዚህ ከ3% ካለፉት ከ5% ካለፉት 95-97% እውነት ፌል አድርገው ነው? መለካት አለበት፣ ጥናት ይፈልጋል። አይዳውጣይ ብሌም ማድረግ አለብን ራሳችንን። ማን አስተምሮ እኔ መምህር እኮ ነው የረጅም ዓመት አስተምሮ ያለ ተማሪው ፌል ካረገ እኔ መምህሩ ወድቅ ያለ ርዕሰ መምህር ወድቋል። ጽህፈት ቤት ኃላፊው መምሪያ ኃላፊው እስከ ሚኒስትር እና ሚኒስቴር መስሪያ ቤቱ ወድቀናል። ይሄ ምን ግልጽ ነው። ትልቅ ዘመቻ እኮ ያስፈልገን ነበር። የፊደል ሰራዊት አንግበን በደርግ ጊዜ እኮ ተለጥፎ የማያነቡ እጆች የማይጽፉ እጆች ይቆረጣሉ። እንዴ አባቴ ራሂመሁላህ መሰረተ ትምህርት ገብተው ሀጂ ሰይድ ያሲን የሚለው ስማቸውን ከጻፉ በኋላ ነፃ ወጥቻለሁ። በአሻራ ባንክ የሚፈርሙት በእንትን ነበረ፣ በቼክ ላይ የሚፈርሙ በአሻራ ነበር። ስማቸውን ከጻፉ ነፃ ወጥቻለሁ። ኸላስ እንዲቻ አድርገው ነው። አጎቴ በዛ እድሜ ልክ ያነቡ ነበረ። ዛሬ ግን ማንበብ ብርቅ ሆነ። ይሄ ከሆነ ለምን ቆም ብለን አናስብም? ዘወይ ፎርዋርድ የምለው አሁንም እኔ ማንንም ብሌም ማድረግ አልፈልግም። የመፍትሄውም የውድቀቱም አካል እኔ ሆነ ካል የመፍትሄ አካል መነሳት ነው ያለብና ስለ መፍትሄውም እያስቀመጥን እንሂዳ። እዚህ አዲስ ከተማ ትምህርት ቤት ውስጥ የአንድ ምን የሚላለ እንትን የኢሳት እንትን ነው የንባብ ክሊኒክ የሚል ፕሮጀክት ይዞ አንድ ሰው ታግሎ ወላጅን አሳምኖ 3 ወር ባልሞላ ጊዜ ውስጥ ልጆችን እንዲያጽቡ አድርጓል፣ እንዲያነቡ አድርጓል። አንድ ግለሰብ እኔ 30 ዓመት አስተምሬ ይህን ኢኒሽቲቭ ማልወስድ ከሆነ እኔ አሁንም እወቅስ ይገባል። ባለ ሀብቱንም የምመክረው ችርቻሮህን ተው፣ ትውልድ ግንባታ ላይ ስራ፣ ትምህርት ቤቶችን ለኢንቨስት አድርጉ ነው የምለው። በቃ ይሄ ትምህርት ስራ አትራፊ አይደለም፣ ጊዜ ይወስዳል ብሎ ያቆማል። ይሄን ያህል ኮንቴነር ባመጣ ያተርፈኛል ብሎ ያስባል። ትውልድ እየሞተ እኛ ቸርቻሪ ከሆን በአንድ ትእዛዝ እኮ እንቆማለን። የምንማረው እኮ መማር ስላለብን ነው። ከዲኑም ጋር ካነጻጸር ነው ፈሪደቱን አለ ኩል ሙስሊሙ ወሙስሊማት። በቃ መማር አለብን እኮ መማር ስላለብን ነው። ከተማርክ የተሻልክ አባት ነህ፣ የተሻልክ ባል ነህ፣ የተሻልክ ወንድም ነህ፣ የተሻልክ አባት ነህ፣ የተሻልክ የማህበረሰብ ኩራት ነው የምትሆነው። ያልተማረ ሰው ቀኑ ጨለማ ነው፣ የትም አይደርስም። አሁንም ቆም ብለን እናስብ፣ ኢንቨስት እናደርግ። ልጆች ብሪሊየንት የሆኑ ልጆች አሉ። አሁን እኔ በዚህ ተስፋ አስቆራጭ በፈተና ሪከርድ ብቻ ተስፋ ባናስቆርጣቸው ደስ ይለኛል። መውደቅ ካቆየን መምዘግዘግ ከጀመር ቆይተናል። አክት ስላላደረግን ነው። አየ ድሮ ስርዓት እኮ ተበላሽቶ ስለመጣን አሁን እገሌ ምን ያደርገው እንዲህ ብሎ ነገር የለም። አሁን ይቻላል። መጽሐፍ ሳናሳትም ማስተማር ክራይም ነው። መጽሐፍ ካልደረሰ አክሰስ ዋጋ የለም። የገጠር ማህበረሰብ ኢኩዊቲ በፍትሐዊነት ተደራሽ አልሆነ። ኦንላይን መፈተን አልቻለም። ሶፍት ኮፒ አክሰስ አያገኝም። ሃርድ ኮፒ አክሰስ አያገኝም። ገጠሩ ተረስቷል። በ2025 አክሰስን እናሟላለን፣ ትምህርት ለሁሉም ተደራሽ እናደርጋለን ያልነው ፌል አድርጎ ወደ 30 ከፍ ብሏል። 30 ሊሆን የቀረው ስንት ነው? 6 ዓመት ነው የቀረው። አሁን እስከ 6 ዓመት በኋላ በዚህ ፍጥነት እንደርሳለን ወይ? አይመስለኝም። መንግስት ብቻውን እሱ ሩጦ ይችለዋል ወይ? አይመስለኝም። ለመምህርነት ሙያ ብቻ የታጩ ኮሌጆች እና ዩኒቨርሲቲዎች ኑረው ወደዛ ውስጥ ክብር ተሰጥቷቸው የሚማሩ መምህራን እስካልወጡ ድረስ፣ ብቁ መምህራን እስካልወጡ፣ ህይወታቸው የተሻሻለ የተደገፈ መምህራን እስካልወጡ ድረስ የትም አይደረስም። ግብአት ብቻውን ምንም አያመጣም። ብዙ የተሟሉ ላቦራቶሪዎች ታሽገው ቀርተዋል፣ ክሎት ጠፍቶ። ብርሃን ነጋ የሚባል ሶፍትዌር ኢንጂነር የኛ ጓደኛ አለ። ምን ይላል? ስራው ሰራተኛ አጥቷል፣ ሰራተኛውም ስራ አጥቷል ይላል። የራሱ በምን በክህሎት ምክንያት ስለማንችል። ኬሚስትሪ ተመርቆ ኬሚካል ማስወገድን መጠቀም አይችልም። ሲቪል ኢንጂነሪንግ ተምሮ
ምንም ክህሎት የለውም። ፊዚክስ ተምሮ ፊዚክስ ነገር የለውም። ያጋጠመን ችግር አብኖርማል ነው። ችግሩ ኖርማል አይደለም። ሰው ተመርቆ አይችልም ማለት አብኖርማል ፕሮብለም። አብኖርማል ፕሮብለም ደግሞ አብኖርማል ሶሉሽን ይፈልጋል። ከአብኖርማል ሶሉሽኑ ደግሞ አንዱ አሁን ክረምቱን መንግስት የተገበረው አንዱ የአብኖርማል ሶሉሽን አካል መምህራንን አስገብቶ ሌላ ኮርሶች አይደለም የሰጠው፣ የሚያስተምሩትን ትምህርት ቴክኖሎጂን ተጠቅመው እንዴት ያስተምራሉ? ፊዚክስ ፎር ግሬድ 9 እንዴት ያስተምራል? እራሱ ተመርቆ የወጣን ሰው የ9ኛ ክፍልን ኮንተንት በፕራክቲስ አስተምሮ ቴክኖሎጂ አስደግፎ ወደ ክፍል መላክ ነው። ምክንያቱም ይሄ ሁሉ የተመረቀ ሰው ጋርቤጃ ውስጥ ብታደርገው ቦዘኔ ነው የሚሆነው፣ ይዘርፋል፣ ይገላል፣ ቤተሰብ አለ። መጣል መፍትሄ አይሆን፣ ማብቃት ነው። ይቻላል፣ ከኤቢሲዲ ማስቆጠር ይቻላል፣ መሰረታዊ ማቴማቲካል ኦፕሬሽን በማስተማር ከፍ ማድረግ ይቻላል። ይህንን አብኖርማል ፕሮብለም በአብኖርማል ሶሉሽን ለመጠገን ባለሀብቱ መሳተፍ አለበት። በተለይ ሙስሊሙ ኡማ ከችርቻሮ ወጥቶ ትምህርት ተቋማት ላይ ስራ ቢሰራ ኢንቨስት ቢያደርግ ጥሩ ነው ላሉ አመሰግናል። መርሐባ ሹክረን። በጣም ሰፊ ሀሳቦች ናቸው። በደንብ በዚህ መልኩ መቀጠል መቻል አለብን ብዬ አስባለሁ። እና ምናልባት መሐመድ ያለው ነገር ቀጥልና ሌሎቹ ተጨማሪ ሀሳቦች ይኖሩናል፣ ትቀጥላላችሁ። እሺ፣ አመሰግናለሁ። ጋሻ አልዩ በርካታ ነጥቦች፣ ችግሮችና መፍትሄዎችን አስቀምጧል። አጠቃላይ ተማሪዎች የምንላቸው ቅድም የዩኔስኮ መመዘኛዎች መሰረት አድርጌ ለማስቀመጥ መኩር ያለው በተለይ ኳሊቲ ኦፍ ኤዱኬሽን ግን ትንሽ ወደ ዘርዘር ላድርጋቸው እና ተማሪዎች የምንላቸው አጠቃላይ የዓለም አቀፉ ሁኔታ ነጸብራቅ ናቸው። የአገሪቱ ማህበረ ኢኮኖሚያዊ ሁኔታ ነጸብራቅ ናቸው። የትምህርት ስርዓቱ ውጤት ወይም ነጸብራቅ ናቸው። የወላጆች ጥረት ሁኔታ፣ ኢኮኖሚ፣ የትምህርት ደረጃ አጠቃላይ ሁኔታ ውጤት ናቸው። የራሳቸው ጥረትም ውጤት ናቸው። ስለዚህ ተማሪዎች ወይም ልጆች የምንላቸው የእነዚህ ሁሉ ውጤት ሆነው እናገኛቸዋለን ማለት ነው። ያደጉ ሀገራት ያደጉ ቅድም ሲጠቀስ ነበረ ትምህርት ስርዓቱ ላይ ትምህርት ላይ በርትተው ስለሰሩ ነው። የማሌዥያ፣ የሲንጋፖር፣ የፊንላንድ እድገት ውጤቱ ትምህርት ስርዓቱ ላይ በርትተው ስለሰሩ ትውልድ ላይ ጠንክረው ስለሰሩ ነው እና ኢትዮጵያም እዚህ ላይ መስራት አለባት ነው። እዚህ ጋር ሁላችን እንድንነጋገር እያደረገን ያለውን የትምህርት ስርዓትን መውደቅ ለአንድ ሀገር ውድቀት ትልቅ እና ዋናው ምልክት ነው። ትምህርት ስርዓት ላይ የወደቀች ሀገር ሁሉም ነገር ላይ እንደወደቀች ነው የሚቆጠረው እና ይህንን አስጨንቆን እየተነጋገርን ያለ ነው። ስለዚህ ምንድን ነው ችግሩ ስንል ላለፉት 30 ይሁን 40 ዓመት የመጣንበት ክፍተት አለ፣ ችግር አለ። ተቋማዊ የሆኑ ስትራክቸራል የሆኑ ችግሮች እንዳለው ይህ ግልጽ ነው። ተቋማዊ ነው የትምህርት ስርዓት መውደቅ፣ ተቋማዊ ስትራክቸራል የሆነ ውድቀት ስላጋጠመን ነው የሚል ነገር ግምገማ እንወስዳለን። ምንም እንኳ ጥናቶች የሚያስፈልጉት ቢሆንም እስካሁን ግን በትክክል ማስቀመጥ የምንችለው ምንድነው ስትራክቸራል የሆነ ተቋማዊ የሆነ ውድቀት ትምህርት ስርዓቱ ላይ አጋጥሞናል የሚል ነገር መውሰድ እንችላለን። ግን ምንድን ነው እየሰማ ነው ያለ ነው እየተባለ ያለው እየተደረገ ያለው ምንድን ነው? ለትምህርት ስርዓቱ ውድቀት እንደ መፍትሄ ሆነ የቀረበው ነገር ምንድን ነው? ምልክቱ ላይ ነው እያተኮርን ያለ ነው። ምልክቶች ላይ ነው። ዋናው የበሽታው መንስኤ ምንድን ነው? ስትራክቸራል የሆነ መፍትሄ ነው የሚያስፈልገው። ለስትራክቸራል ለተቋማዊ ውድቀት መፍትሄው ተቋማዊ ለውጥ ነው ሊሆን የሚገባው ማለት ነው። ሶ ተማሪዎቻችን የወደቁት ስላልቻሉ ነው ተባለ፣ ምን ማለት ነው? ኩረጃ ስለቀረ ነው ምን ማለት ነው? የሚያስኬድ አይደለም። ተማሪዎቻችን እንዲችሉ እንዲበቁ እውቀት እንዲኖራቸው ማድረግ የማን ግዴታ ነበረ? ትምህርት ሚኒስቴር ግዴታው ምንድን ነው? ተማሪዎች እንዲችሉ ማድረግ አይደለም እንዴ? የሰው ልጅ በተፈጥሮ ደደብ አይደለም? ለእኔ ሊሆንም አይችልም። ማስተማር የሰው ልጅ በባህሪው ይቀበላል። ሰው ልጆቻችን ደደብ ሊሆን አይችሉም፣ ሰነፍ ሊሆን አይችሉም፣ ወይም ኮራጅ ሊሆኑ አይችሉም። ወይም ኩረጃን የሚያበረታታ ስርዓት ተዘርግቷል፣ ወይም እንዳይችሉ የሚያደርግ ስርዓት ተቋም ተገንብቷል ማለት ነው። ሰው እነዚህ ልጆች እንዲሁ ለመውደቃቸው ምክንያት ተጠያቂ አሁንም የመጀመሪያው ሀገሪቷ ናት ብዬ ነው የማደርገው፣ ስትራክቸራል እስከሆነ ድረስ ማለት ነው። ሁለተኛው ተጠያቂ ሊሆን የሚችለው የትምህርት ሚኒስቴር ነው።
ትምህርት ሚኒስተር ዋናው ስቴክሆልደሩ ዋናው የሚሸከመው ትምህርት ሚኒስተር ስለሆነ ማለት ነው። ዘን ወላጆች ይመጣሉ ወደ ልጆች መጨረሻ ላይ ነው ልጅ ተማሪዎቹ መጨረሻ ደረጃ ላይ ነው የምናገኛቸው ማለት ነው። ዘን ለምሳሌ ዘንድሮ ወይም ላለፉት 3 አመታት ያለፉ ተማሪዎች እንመለከታቸው 1% 2 3 5% የሚሉ ነገሮችን አይተናል ማለት ነው። ያለፉ ያሉ ተማሪዎች እንመለከታቸው በዋናነት እነዚህ ጥቂቱ 5%ዎቹ እንመለከታቸው በዋናነት የትኞቹ ናቸው ያለፉት ያሉ? አንድ አዳሪ ትምህርት ቤቶች ላይ የሚማሩ ተማሪዎች ናቸው። ሁለት የግል ትምህርት ቤቶች ላይ የሚማሩ ተማሪዎች ናቸው። 3 የከተማ ልጆች ናቸው። ምን ማለት ነው ይሄን? public school ላይ ምናልባት ቀድም ያስሚን ስትናገር ነበር she is extraordinary ለኔ extraordinary solution ያለፈችው ሷም የትምህርት ሚኒስተር ውጤት አይደለችም ያስሚን ያስሚን ውጤት ናት የራሷ ውጤት ናት ቢያን ኮንኩድድ ማደርከው ሶ እነዚህ አዳሪ ትምህርት ቤቶች የማን ውጤት ናቸው የትምህርት ሚኒስተር ውጤት ናቸው የግል ትምህርት ቤቶች የትምህርት ሚኒስተር ውጤት ናቸው አይደሉም ሶ ትምህርት ሚኒስተር ግን ዋናው ስራው ምንድን ነበር ፈተና መፈተን አይደለም የትምህርት ሚኒስተር ዋናው ስራ ፈተና መፈተን አይደለም ፈተና መፈተን ከትምህርት ሚኒስተር ትንሽዋ ስራው ናት። ዋናው የትምህርት ሚኒስተር ስራ ምንድነው የነበረ? ተማሪዎች እንዲችሉ ማድረግ፣ ተማሪዎችን ማብቃት፣ ተማሪዎች ዕውቀትና ክህሎት እንዲችሉ ማድረግ ነው የትምህርት ሚኒስተር ዋናው ችሎ ዋናው ተግባርና ስራ መሆን የነበረበት። ስለዚህ 1400 ትምህርት ቤቶች ሀገሪቷ ውስጥ ያሉ 1400 ትምህርት ቤቶች አንድም ተማሪ አላሳለፉም። ምን ማለት ነው? 1400 ትምህርት ቤቶች ያሳፍራል እኮ። ትምህርት ሚኒስተር መመዘን ያለበት መነስ ትምህርት ቤቶች ነው። በ1400 ትምህርት ቤቶች ነው መመዘን የነበረበት እንጂ በእና በአዳሪ ትምህርት ቤቶች መመዘን አልነበረበትም። ኦኬ 1400 ትምህርት ቤቶች ላይ የደረጃ ተማሪዎች ምንላቸው የሉ አልነበሩ? 1 2 3 ደረጃ የሚይዙ ተማሪዎች አልነበሩ? ሃው ካም 1 2 3 ደረጃ እስከ 3ኛ ደረጃ ይወጡ የነበረ ተማሪዎች እንዴት ማለፍ አቃታቸው? ኦኬ 99% ሆል ይወድቅ ይችላል። ኦኬ ይሄም ጤነኛ አይደለም፣ ይሄም ልክ አይደለም። ግን 1400 ትምህርት ቤቶች ላይ የነበሩ አንደኛ፣ ሁለተኛ፣ ሶስተኛ የሚወጡ ተማሪዎች እንዴት ወደቁ? something is wrong ለኔ ግልጽ ያልሆነ ልክ ያልሆነ ነገር እንዳለ ነው የሚያሳየኝ እዚህ ጋር ማለት ነው። ኦኬ የከተማ ተማሪዎች ከ5% አብዛኞቹ የከተማ ልጆች ናቸው ያለፉ። ፈተና በምንድን ነበር የሚሰጠው? ቴክኖሎጂ ታደ የታገዛል ነበርም ፈተናው አይቲ ምንለው ቴክኖሎጂ መጠቀም ሌሎች ነገሮች በገጠር አካባቢዎች ላይ ምን ያክል ተደራሽ ሆነዋል መጻፍ ተደራሽነቱ ቀደም ሲታክቱት ነበር የነሱ ሪል ኤክስፒሪንስ ነው ሪል መፍቴ ሪል ችግሩ ቆጥ ነክሶ አስቀምጣውታል መጻፍ እንኳን አክሰስ ማድረግ አይቻልም ነበር ለዚህ እነዚህ ልጆች መውደቅ 1400 ትምህርት ቤቶች አንድ ተማሪ ማሳለፍ ያልቻሉበት ምክንያት ትምህርት ቤቶቹ ጋር ችግር ስለነበረ ወይስ ተማሪዎቹ ጋር ችግር ስለነበረ? እኔ ተማሪዎቹን መወቅስበት ምንም ሳይኮ እንትኑም አይኖረኝም ድፍረቱም አይኖረኝም ማለት ነው። አንድ ፖይንት አንስታለች ማለፍ አትችልም ወይም አንችልም ወይም አልችልም የሚለው ሳይኮሎጂ በራሱ መፈጠሩ ትልቁ ድቀት ነው ለኛ። ማለፍ አልችልም ፈተናውን መስራት አልችልም የሚለው ነገር በተማሪዎቹ ዘንድ መፈጠሩ ፍርሃት ድንጋጤ ላለማጥናት ምክንያት ይሆንባቸዋል እነዚህ ልጆች ማለት ነው። ሶ መጀመሪያ መሰረት ያለበት ምንድነው? ማለፍ እንችላለን የሚለው ሳይኮሎጂ መሰረት አለበት ልጆች ላይ። ሁለተኛ ትምህርት ምንድነው? ተምረው እነዚህ ልጆች ፕራክቲካል የሆኑ ነገሮች መሆን አለበት ብሏል። ልክ ናቸው። መሸምደድ ላይ ያተኮረ ነው ፈተናው፣ ሸምደዳ ላይ ያተኮረ ነው። የሸመደደ ያልፋል አትሊስት ማለት ነው። ሁለተኛ ኤክስትራኦርዲነሪ ናቸው ወይም ከኮርደፋ አንድ ልጅ ወይም ከምናምን አንድ ልጅ አልፎ እነዚህ ልጆችን ከፍ አድርጎ በየምናምን መለጠፍ ነው እያየን ያለ ነው። 99% ወድቆ አንድ ልጅ አንድ ትምህርት ቤት ላይ ስላለፈ እሱን ፕሮሞት የማድረግ ስራ ነው እየተሰራ ያለ። ምን ማለት ነው? 99% የወደቀ ተማሪ ይዘን አንድ ተማሪ ጎበዝ ኤክስትራኦርዲነሪ ሆኖ ተማሪ ዛት ኤክስትራኦርዲነሪ ስቱደንት የራሱ ውጤት ነው። በነገራችን ላይ ኤክስትራኦርዲነሪ ስለሆነ ነው ልጁ ያንን ፈተና መስራት ይቻለው ማለት ነው። ዋናው ችግሩ እኔ የሚታየኝ አሁን ትምህርት ሚኒስተር እየተከተለው ያለው ነገር ምንድነው? ለችግሮቹ በፈተና ተኮር የሆነ መፍትሄን ያመጣው ፈተና ምዘና ብቻ አይደለም። ተማሪዎቹ ምንድነው 9 10 11 ተመረዋል አልተማሩ? ተመረዋል። 9ኛ ክፍል አልፈዋል አላለፉም? ተመዝነዋል አልተመደኑም?
በኮንቲነንስ አሰስመንት ተመዝነው አልተመዘነው አልፋል ተብሎ አልፋል 10ኛ ክፍል ላይ ተምሮ አልተማረ አልፋል ተብሎኮ ተመዝነዋል 11ኛ ክፍልም እንዲሁ ማለት ነው ሶ 9 10 11 ተመዝኖ ያለፈ ተማሪ 12ኛ ክፍል ላይ ወድቀሃል የምንለው ነገር what's wrong ምን ላይ ነው ስተቱ why ምድተናው ኮንቲነንስ አሰስመንቱ 9 10 11 የመጥበት ነገር ልካል ነበር ማለት ነው ሶ መታየት ያለበት ፋይናሊ 12ኛ ክፍል በሄራ ፈተና ላይ መውደቃቸው አይደለም መታየት ያለበት 9 ላይ 10 ላይ 11 ላይ የነበራቸው ፐርፎርማንስ ምን ይመስል ነበር ወይም በውሸት ነው ያለፉት በውሸት ካለፉ አሁንም ወደ ትምህርት ቤቶቹና ወደ ትምህርት ሚኒስቴር ይመለሳናል ኦኬ ላለፉት 30 40 አመታት ኢሃደክ ስርዓት ላይ የፈጠረው ነገር ስተት ነበር ብለን ግን 9 10 11 12 እነዚህ ልጆች በአሁን ስርዓት አልተማሩም ወይ ትምህርት ሚኒስቴር እነዚህ ልጆችን ማብቃት ያልቻለበት ሀብት ገንዘብ ሪሶርስ ከፍተኛ የሆነ ቢሊየን ብር ተመድቦ ተማሪዎችን እንዲያበቃ ነበር ትምህርት ሚኒስቴር እንትን የተደረገው ማለት ነው ኢን ዘ ኮንትራሪ ግን ተማሪዎችን በመጣል የትምህርት ጥራትን ለማረጋገጥ እየተሄደ ያለው ሁኔታ መስሎ ነው የሚታየኝ እኔ መታረምም ያለበት እዚህ ላይ ነው ሶ መፍትሄዎቹ ከታች መስራት ነው በደንብ አድርጎ መስራት ያለበት ፈተና ላይ ያተኮረ መሆን የለበትም መዘናዎቹ ሂደት ላይ ነው የትምህርት ጥራት የሚመጣ በሂደት ነው በፈተና ብቻ የሚመጣ አይደለም ሲጀምር ተማሪ መውደቅ የለበትም እኔ አማምነው መውደቅ የለበትም ማለት ግን ምን ማለት ነው እንዲችሉ አድርገን ነው በደንብ አድርገን ማስተማር መሰረታዊ የሆኑ ክህሎቶችን ዕውቀትና ክህሎት መሰረታዊ የሆኑ ቅድም ገሻሊው ሲያነሳቸው የነበረው ነገር ፊደል መለየት ማንበብ ካልኩሌሽን ናቸው እነዚህ ነገሮች ካወቀ አንድ ሰው አንድ ልጅ አንድ ተማሪ እርግጠኛ ነኝ ማንበብ ከቻለ የሚያነበው ነገር አትሊስት ሚኒማም 50% ቆኖ 50% of that exam መመለስ መቻል አለበት ሲ ማርክ ማምጣት አለበት ፓስ ማርክ ማምጣት አለበት 1400 ትምህርት ቤቶች ላይ ግን ፓስ ማርክ ማምጣት ያልተቻለበት ሁኔታ ይዘን የትም እንደርሳለ በያላስብም እንደ መፍቴ የተወሰደው ፊንላንድ ላይ ለምሳሌ ስናይ ምንድነው የመንግስትና የግል ትምህርት ቤት የለም ፊንላንድ ላይ በነገራችን ላይ the best education system in the world ፊንላንድ ላይ ነው ያለው the best education system in the world ፊንላንድ ምንድነው ያሉት ትምህርት ለከፈለና ላልከፈለም ይባል አይደለም አንዲት ሀገር ለዜጎቿ ማቅረብ ያለበት ግዴታ ነው መንግስት ለዜጎቹ ሁለት አይነት የትምህርት አቅርቦት የሚያቀርብ ከሆነ ሁለት አይነት ትምህርት የሚያቀርብ ከሆነ በዜጎች መሐከል ልዩነት ፈጥሯል ማለት ነው የከፈለ ጥሩ ትምህርት ሊያገኝ ያልከፈለው ጥሩ ትምህርት ለማያገኝ ከሆነ ሀገሪቷ ለዜጎቿ ሁለት የተለያየ የትምህርት አይነት ያቀርበች ማለት ነው ዘን ፋይናሊ ሀገሪቷ የሚቀበሉት ማናቸው የመንግስት ትምህርት ላይ አብዛኞቹ እንደስ ናቸው የመንግስት ትምህርት ቤቶች ላይ የሚማሩ ስለዚህ ጥራት የሌለው ነገር ኳሊቲ የሌለው ነገር አስተምረናቸው እነዚህ ልጆች ሀገርም የሚቀበሉ ከሆነ ነገር ሀገሪቷ አደጋ ውስጥ ገባለች ብለው ይሄንን ኳልኩሌት አደረጉና መንግስት ለሚሊተሪ ለምናምን ከመመደበው ቀንሰው ትምርት ላይ ከፍተኛ የሆነ በጀት መድበው ትምርት ቤቶች ለመምራን ከፍተኛ ከፋይ እንዲሆኑ ትምርት ቤቶች በቂ የሆነ ሪሶርስ እንዲኖራቸው ትምርት የሚባለው መምርነት የሚባለው በአጠቃላይ አማላይ እንዲሆን አበረታች እንዲሆን ኢንሴንቲቭ እንዲኖረው ያደረጉት ስለዚህ መምሩ ከፍተኛ የሚከፈለው ከሆነ ስታድግ ምንድነው መሆን የምትፈልገው ተብሎ ሲጠየቅ ልጁ አሁን አቤትቸ ነው የሚለ ነው ምንድነው የሚለ አብዛኛው ተማሪ ምንድነው የዛሬ 5 አመት 6 አመት አካባቢ መስለኛል አወዚን ጎንደር ነበርኩኝና አንድ ልጅ የጓደኛዬ እንድሪስ ነው የሚባለው ተዋወቀው የዩኒቨርሲቲ መምህር ነው ሲለው መጣና ልጁ መኪና አለ ነው ያለኝ this ይሄ ነው የመጀመሪያ የጠየቀኝ የለኝም ዞር ብሎ ሊያኛል አልቻለ so መምህርነት ፕሮፌሽኑ ዩኔስኮ ውስጥ የተቀመጠው ምንድነው the status of teaching profession ብሎ ያስቀመጠው ነገር ወሳኝ ስለሆነ ነው ማለት so መምህርነት ጥሩ የሚከፈለው ከሆነ ክብር የሚያገኝ ከሆነ በማህበረሰቡ ሁሉም ሰው መምህር ለመሆን ይመኛል ማለት ነው so መምህርነት ክብር ካለው ደግሞ teacher ሆኖ ኢንጂነር የሚፈጠረው መምህር ሆኖ ሐኪም የሚፈጠረው መምህር ሆኖ software developer መምህር ሆኖ ጠቅላይ ሚኒስተር ኦር መሪዎችን የሚፈጥረው ማለት ነው ሰው መምህርነት ላይ teaching profession ላይ ጠንክረን መስራት ከቻል የሁሉም ነገር መፍትሄው ይሆናል እንብለምነት አለኝ አመሰግናለሁ مرحبا شكرا محمد من አባት ወደዛ እንቀጥላለን ያው በዋናነት እንደ ሀገር አሁን ያለው የትምርት ደረጃ አሳስቦ ነው እዚህ ያለ ነውና من አባት መዘና ይሄ ፈተና ኤግዛሙ ያሳየን ነገር አለ ብዬ አስባለሁ
ምናልባት ከመዘናው በፊት ወይ ደግሞ ከፈተናው ከናሽናል ኤግዛሙ በፊት መዘጋጀት ነበረብን መስራት ነበረብን የሚለው በደንብ ቢያስኬድም እንደው እዚህ ቁጭ አርጎ ሊያወያየን ይቻለው ውጤቱን ይያስባል ያለንበት ስታተስ ስላሳየን በዛ ረገድም እኔ በመጥፎ ሳይድ አላየው ግን ከመዘናው በፊት አንደኛ መስራት ነበረበት ከዛ በኋላ ወደ መዘና ቢመጣ ቆንጆ ነበር ስታተሳችን አሳይቶናል አክቹአሊ ሌላው ችግሩ የኢኮኖሚ ነው ብላችሁ ታስባላችሁ እንዴ እንደ ሀገር ያለን የኢኮኖሚ ችግር ነው ወይስ ኢኮኖሚን ወይ ደግሞ ይስ ማኔጅመንት ችግር ነው ኢኮኖሚ አለ ወይ ደግሞ ለትምህርት ግባት አሁን በጣም እንግዲህ ተማረ ትምህርት ለሚያሳልፈው እስከ 12ኛ ክፍል በየትምህርት ቤቱ ብዙ መምህራን አለ ሎጂስቲክስ አለ እነዚህ ነገሮች ሪሊ የኢኮኖሚ ችግር አለበት ወይስ የማኔጅመንት የፖሊሲ ችግር ነው ብላችሁ ታስባላችሁ እሱን ጨምርበት ምናባት ተስፍሽ ወደፊት ያለው የትምህርት ፖሊሲ እንዴት ነው ሊሄድ የሚችለው? ጣም ቴክኖሎጂ ቤዝድ የሆነ ነውና እሱስ እንዴት ማኔጅ ማድረግ መቻል አለብን የሚለው ሐሳብ ብታቀርብ ምናልባት ወንድሞቼም ከነሱን ካነሱት ሐሳብ በተጨማሪ እነሱ ጋር ተቻድርግና የካሚንግ ኢዱኬሽን እንዴት ነው ሃንድል እናረጋው የምንችለው ጭምር በደንብ ብትገልጽልን ያንን ብሪፍ ብታረግልን የሚል ሐሳብ አለኝ ተስፍሽ መቀጠል ይችላል ጀዛካላህ መጀመሪያ ከማመስገን ብጀምር በጣም ደስ ይለኛል አይ ነው ይሄን ሀገራዊ ሴንሲቲቭ የሆነ ኢሹ አንስታችሁ ለዚህ ውይይት በመዳረጋችሁ ሀሮን ሚዲያ አመሰግናለሁ በዚህ አጋጣሚ ሀገር በታመመችበትና በወደቀችበት በድፍረት መናገር በሚቻልበት ሰዓት የራስ ኢፈርት የሚሆን የተለያዩ ነገሮች እነሱም አሉ ከሚባሉት ልጆቻችን መካከል እነ ያስሚንን በማየቴ በጣም proud ስማኛል ኢንሻአላህ የተሻሉና በርካታ እንዲህ አይነት የሚያቆሩ ልጆች በቻሌንጅ አልፈው ውጤት ማምጣት የሚችሉ ልጆች ላይ መስራት ላይ አተኩረን ብንሰራ በጣም የተሻለ ነው ይመስለኝ እኔ አሁን ብዙ ነገሮች ከተነጋገርን በኋላ የአገራችን የፈተና ስርዓት ወይም ኳሊቲን ለመመዘን ዲዛይን የተደረገበት ወይ በተለያየ መንገድ ቢተነተንም አንድ ነገር ያሳየን ይመስለኛል እኛን አሁን በዚህ ሰዓት ኢትዮጵያን ትምርት ላይ ያላቸው አተክሮ የኢንቨስትመንት ውጤታቸው አመለካከት ውጤታችን በአግባቡ ያሳየን ይመስለኛል ሶ ከዚህ በጣም አሳፋሪ ከሆነ ራሳችንን አውቀን ነገ በራሳችን አፕሮች ዲዛይን ማድረግ የምንችልበትን አጋጣሚ አግኝተናል መጀመሪያ ራሳችን አውቀን በተለያየ ሂደት ቅድም መሐመድ በጣም ደስ ያለኝ ከ9 ወደ 10 ከ10 ወደ 11 ከዛ በፊት የነበሩ ነገሮች እኔ የሚያመላክቱን አልነበሩም ወይ የተሰሩ የተዘጋጁ ልጆች ከሆኑ እንዴት ይሄ ውጤት ድንገተኛ ሆነባቸው የሚለው በጣም አተኩረን ማየት አለ ከዚህ ጋር አያይዤ እንዳጋጣሚ አሁን እንሰራበት ተቋም የካምብሪጅ ካሪኩለም በካምብሪጅ ዩኒቨርሲቲ ስር ሆኖ አንድ ኤግዛም ሴንተር ነው ሶ እዛ ላይ ልክ እንደ ሀገራችን 6ኛ እና 8ኛ ክፍል ፈተና እንደምንለው ቼክ ፖይንት የምንለው ነገር አለ 6ኛ 8ኛ ላይ ማለት ነው ያ ምንድነው ልክ አንድ የሎወር ፕራይመሪ ውጤቱን ተመሮ ወደ ከአፐር ፕራይመሪ ማለት እንችላለን ላይክ እስከ 5ኛ ክፍል ከተማረ በኋላ ሚድል ፕራይመሪ ወይም ደግሞ ለሎወር ሰከንደሪ ማለፉን ለማረጋገጥ ቼክ ፖይንት መውሰድ አለበት የተቀመጡትን ኦብጀክቲቭዎች አሳክቶ የተቀመጡት knowledge skill and holistic development በጣም የሚገርማችሁ ኢንተርናሽናል ስኩሎች ላይ አሁን ግሎባል ፐርስፔክቲቭ የሚባል እንደ ሰብጀክት የሚማር ነገር አለና ሀገሩ የሚያይበት and the objective of that subject by itself you know critical thinking ቅድም በጣም ከልጆቼ ስሰማ በጣም ደስ ያለኝ የምንማረው ትምህርት ለcritical thinking problem solve ለማድረግ ወደ real life ወደ ነባራዊ ሁኔታችን አካባቢያችን ያለውን ሪሶርስ እንዴት አድርገን ተጠቅመነው ካለንበት አቅም ወደ ሌላ አቅም እንሸጋገርበታለን የሚለውን ነገር አላየንበትም የሚለው ነገር ይሄ በጣም ከልጆቻችን መነሳቱ ጥሩ ነው የኛም መሰረታዊ ችግራችን ይሄ ነው ስለዚህ የተለያዩ ቼክ ፖይንቶቻችን በአግባቡ መሰራት አለባቸው ለሊዩታ ሳይሆን የተለያየ ቅድም እንደተባለው ይሄ ፖለቲካ ጉዳይ አይደለም ይሄ ያገር ጉዳይ ነው እኔ በመሰረቱ በጣም በሚገርማችሁ ይሄን ተከታታይ አመት የ12ኛ ክፍል ውጤት በሰማው ቁጥር እኔ የመጣሁበት ማህበረሰብ
እኔን ያፈራችኝ እናቴ የምታለቅሰው ለቅሶ ነው የምታየኝ። ካኒ ኢማጂን 12 ዓመት በጣም አንጀቷን አስራ ልጄ እዚህ ይደርስልኛል ትደርስልኛለች ብላ ወይም ብሎ ኢንቨስት ያደረገ አካል መጨረሻ ላይ ወደቀ የሚለው ቃል ቱ ዋት ኤክስተንት በጣም ሴንስቲቭ እንደሆነ ልንረዳ ይገባል። ይህን ህመም ይህንን በጣም ውስጥ የሚሰብር ነገር ማለፍ ያስፈልጋል። ይህን ደግሞ ስናደርግ እዛና እዚህ ፈርጀን አይደለም፣ እየራሳችን ማድረግ የሚገባን ነገር ማድረግ አለብን። ለዚህ ቅድም እንዳልኩት የፖሊሲ ዲዛይን የሚደረገው ፖሊሲ ሳይሆን ኤክስኪዩት የምናደርግበት መንገድ መፈተሽ አለበት። ባህሩ አንድ ፊውቸር ኤጁኬሽናችን ምን ይመስላል የሚለው ጋር በጣም እንድናየው ይገባል። በአሁኑ ባይ ዘ ወይ ዲጂታል ለርኒንግ አፕሪሺየት የሚደረግበት 21ኛ ክፍለ ዘመን ፎርሲስ ይሄ ክሪቲካል ቲንኪንግ፣ ኮላቦሬሽን፣ ኮሚኒኬሽን በጣም የአሁኑ ገበያ ዲማንድ የሚያደርጋቸው ልጆች የሚፈሩት የእኛ ለርኒንግ አፕሮቻችን ይሄ ከትራዲሽናል ሮት ሜሞሪ ከሆነ ሜሞራይዜሽን ከሆነው በጣም በጣም የወረደ እኮ ነው። ባይ ዘ ወይ ተረስቷል ኢቭን አፕሮቹ እንደ በጣም እንደ ሀገር ደግሞ የሚያሳፍረው ስቲል ሂደት ብንል ብዙ ጊዜ ለአንድ 20 ዓመት አካባቢ ፕራይቬት ስኩልም ሰርቻለሁ። ከገጠሪቱ ኢትዮጵያም አካባቢ ተምሬም እዛውም ማስተምር ያለው ይሄን አፕሮች ልንለቀው አልቻልንም። በቃን ለምን አንለው? በቃ እኔ በጣም ነው የሚያሳፍረው እንደዚህ አይነት ሚዲያዎች አንድ ሁለት ጊዜ ቀርብ ያለሁኝ እና በጣም በተለይ ከዩኒቨርሲቲ እንደወጣሁኝ ያስተማርኳቸው ልጆቼን በዛን ሰዓት ቴንኪው ብለው በጣም አፕሪሼት አድርገው ሊሆን ይችላል። እኔ ግን በጣም ጎንበስ ብዬ ይቅርታ ልጠይቅ እፈልጋለሁ። ለምን መሰለ ያንን ሰብጀክት ማስተላለፍ በምችልበትና በዘመነ መልኩ ለነሱ በሚመጥን መልኩ ተደርጎ አልተላለፈም። እኔ እንዳልኩት ደግሞ አሁን ምናልባት አሁንም ነባራዊ ሁኔታ ብዙ ትምህርት ቤቶቻችን ላይ ይሄ ሜትር ከሆነ አያዋጣንም። ስለዚህ ኳሊፋይድ ኤንድ ሞቲቬትድ የሆነ መምህር ይምጣ። እኔ ኢንቨስት ካደረግን በመሰረቱ እንግዲህ ሰው እንዳቅሙ ነገን ለማሻሻል የሚፈልግ ሀገር ዘ ኦንሊ ወይ አውት የምናደርግበት ኤጁኬሽን መሆኑን ካወቅ ኤጁኬሽን ላይ ኢንቨስት መደረግ መቻል አለበት። ለሌሎች ሴክተሮች በጣም በብዙ ኢንቨስት ይደረጋል። እነዛን ሴክተሮች የሚያቀኑ ወይም የሚገሉ ሊፈራ የሚችለው ኤጁኬሽን ሴክተር ላይ ነው። ሶ ይሄንን ከሂውመን ካፒታሉ ከመምህሩ ጀምሮ ያስፈልጋሉ ብለን ከምንዘረዝራቸውና ስታንደርዱ ላይ የተቀመጡ ስታንደርዶችን እንደ መንግስት፣ እንደ ሀገር፣ እንደ ኡማ ዛሬ ነገ ሳንል አሟልተን ከነገ ጀምረን የተሻሉ ፍሬዎች ለማየት መስራት ያስፈልጋል። ኳሊፋይድ ኮምፒተንት በጣም ራሱን ፈትሾ ይቀረኛል የሚል ማም ባይዞ እኔ ዩዥዋሊ መምህራን ጋር ትሬኒንግ ሰጥም ስቀበልም በጣም በርካታ የሚቀሩን ነገሮች እንዳሉ ማወቅ አለብን። ባይዞ አሁን ደግሞ በጣም ቻሌንጂንግ ታይም ነው ለመምህራን ነው። በጣም በሚያምር ቋንቋ በሚያምር አፕሮች ዩቲዩብ ላይ አንድን ለሰን አይቶና አዳምጦ የመጣ ልጅ ያንን እኮ ሞር ኢንስፓየር አድርጌ ማስተማር አለብኝ አይደል? እዛ ሰው ጋር ነው የምወዳደረው፣ እዛ የዘመኑ ቴክኖሎጂ ጋር ነው የምወዳደረው። ሶ ራሴን ሰልፍ ኢቫሉዌሽን አድርጌ የተሻለ አፕሮች ማቅረብ አሁን ላለንበት ውድቀት መፍትሄ ይሆናል። ኢንቨስት ማድረግ አለብን። እኛም በጣም ኢነርጄቲክ ሞቲቬትድ መሆን መቻል አለብን። ባይ ዘ ወይ ራሳችን እንደዋል አይደለ? እኔ እንድንን ብለን ቫሊዩ ካላደረግ ነው እዛ ፕሮፌሽኑ ላይ ራሱ ላይ ኢንቨስት አድርጎ ይሄ ፕሮፌሽናል ዴቨሎፕመንት ከመንግስት ሊመጣ ይችላል። ባይ ናው ግን ቴክኖሎጂው ራሱ በጣም ደስ ይላል እኮ ኢዝሊ አሰስ ነው። ራስ ላይ መገንባት ያስፈልጋል። ስለዚህ ራስ እየሰራን ምክንያቱም የብዙዎች እጣ ፋንታ ፊውቸር ፌታቸው እኛ እጅ ላይ ነውና ያንን ይህ አገናዘበ ተነሳሽነት ያለው መምህራኖች የትምህርት አስተዳደሮች መኖር አለብን ብዬ አስባለሁ። ከዛ ሜቶዶሎጂያችን መቀየር አለበት። እኔ በጣም የምወደው ብዙ ትምህርት ቤቶችን በትሬኒንግ መልኩ የሚሰጠው ዲፈረንሽት ኢንስትራክሽን ሶስት አራት አምስት እያልን ካቴጎራይዝ እናደርገዋለን። እሱን እንተውና ብዙ አይነት ልጆችን ብዙ አይነት ስሜት ያላቸው ልጆች አዳምጦ የሚያረካ አፕሮች ይዘን መሄድ መቻል አለብን። ለአንድ ዋን ሳይዝ ፊትስ ፎር ኦል ሜቶዶሎጂ ቀርቷል። ሰው በጣም ሆሊስቲክ የሆነ የተለያየ ታለንት የተለያየ አቲቲዩድ የተለያየ በጣም ብዙ ነገሮች ባይዘ በአሁኑ ሰዓት ትምህርት ቤቶች እንዳለመታደል ሆኖ
ታለንት ኪለር ሆናናል። በጣም በተፈጥሮ በርካታ ክህሎቶች ተሰጥቶ ያንን በጣም አዳብረ ነው የተደበቀውን አሳይተ ነው ጥሩ ፉትቦል ተጫዋች ልትሆን ትችላለህ፣ ጥሩ ሯጭ ልትሆን ትችላለህ፣ ጥሩ ጋዜጠኛ ልትሆን ትችላለህ፣ የሚያምር ድምፅ አለህ፣ ኦርጋናይዝ የማድረግ ነገር አለህ ምናምን የሚሉ ትምህርት ቤቶች የሚብሉ መምህራኖች ጥሩ ጋይድ በሆን አለባቸው። ባይዘ ቤስት ቱር ጋይድ እንደሚያስፈልገው ይሄ ላይፍ ጋይድ ነው። በአሁኑ ወደ እሱ መሄድ አለበት። ሜቶዶሎጂያችን መፈተሽ አለበት። ከሪከለሙ ብዙ ሰብጀክቶች የተዘጋጁት በተለይ ሰከንደሪ ኤጁኬሽን ላይ በእንግሊዘኛ ነው። የላንጉጅ ፕሮፊሽንሲያችን ከታች አካባቢ እሱን በጣም የተሰራ መደረግ አለበት። አሁን ፕራይቬት ሴክተሮቹ አካባቢ ላይ ፕሪ ፕራይመሪ ፕራይመሪ ላይ አንዳንዴ ኦፖርቹኒቲውን ባንኮን ነው። ጥሩ ነው። ጥሩ እንግሊዘኛ መናገር ወል የኳሊቲ መለኪያ አይደለም። ነገር ግን አንድ ቤስት አሁን ያለነው 21ኛው ክፍለ ዘመን ራሱን በደንብ በኮንፊደንስ ኮሚኒኬት የሚያደርግ ልጅ እኮ ማፍራት የዘመኑን ማርኬት ኒድ መሙላት ነው። ሶ ዊ ሃቭ ቱ አፕሪሺየት ዛት። ስለዚህ ቋንቋ ላይ በደንብ መሰራት አለበት። በደንብ የማያነብ ልጅ የማታነብ ልጅ ሃው ኢት ካምስ በጣም ይቅለልም ይክበድም እኮ ፈተናውን በአግባቡ ጥረርቶ መመለስ አይቻልም። ስለዚህ ያ እሱ ላይ መሰራት አለበት። እኔ በጣም ደስ የሚለኝ ከምንም ቀድሞ በልጆቼም አፕሪሺየት የተነሳው አቲቲዩድ ላይ መሰራት አለበት። እችላለሁ እኔ እንደውም ለአንድ አፍታ ወደኋላ በወስዳችሁ በጣም ፊዚክስ ባይዘ ወድ ነበርና ፊዚክስ 12ኛ ክፍል ላይ ከምናነበው ተማሪዎች በጣም ውስን ሰው ነው። ለምን እንደው ታውቃላችሁ? ብታጠናውም ባታጠናውም ፊዚክስ አይመጣም አይደል? አልዋ ሰርፕራይዚንግሊ እኛ የወሰድን ዓመት ፊዚክስ በጣም ቀላል ነበር። ካን ዩ ኢማጂን ወቅቱ የሚሰጥህንም ኦፖርቹኒቲ ሉዝ ታደርጋለህ። ፈተናዎች ስትራክቸርድ ሆነው በስለብልሱ መሰረት በተቀመጡት ኦብጀክቲቮች መሰረት ለክተዋል አለኩም በባለሙያ መታየት ያለባቸው እንዳለ ሆኖ የተፈተኑትና ጥሩ ውጤት ያመጡት ልጆች በስሜት አይደለም፣ በስራ ውጤት ነው። ፈተናዎቹ ቀላል ነበሩ፣ ጥሩ ነበሩ የሚለው ነገር እኮ ቢዘጋጅ ኑሮ ሁሉንም ኮንተንቶች በአግባቡ ከቨር ተደርጎ እሰራዋለሁ በሚል ወኔ አስፈላጊውን ኢነርጂ ኢንቨስት ቢደረግ ኑሮ ይሰራ ነበር። ስለዚህ ኮንፊደንሳቸው ላይ መሰራት አለበት። እንደው ለዛ በጣም አጠር አድርጌ ብዙ ትምህርት ቤቶች አሁንም የሚሰሩበት አብይ አስባለሁ። ግል ትምህርት ቤቶች አካባቢ በፊትም ስራበት የነበረው ምንድን ነው፣ ገና ወደ ስድስተኛ ክፍል ማን ነው አይ ቲንክ እኔ እንኳን እንዳለው 8 10 12 አካባቢ ነበርና እዛ ላይ ልጆች ወደዛ እንዳለፉ ገና በአመቱ መጀመሪያ ላይ ዩ ኖ ሞቲቬሽናል ስፒች ይደረግላቸዋል። አሁን የመጣችሁበት ግሬድ ይሄ ነው። በመሰረቱ ምን ያህል አስቀምጠን ነው ወደቅን ያለው? እኔ አም ሶሪ ሌላ ሚዲያ ላይ ጠይቀዋለሁ ነው አሁን 3.5 ወይም 5% አለፉ፣ ሌላው ወደቀ። ምን ያህል እናመጣለን ብለን ተዘጋጅተን ነበር? ዊ ሃቭ ቱ ፕሮጀክት እንትን አዝ ዌል ኢንቨስት ማድረግ አለብን ራሳችን። እኔ ልጆቼ ዛሬ እንድ ውስጥ እንዲገቡ ፕሮጀክትድ ፕላን እያልን እንሰራ ነበር። አይ መሐመድ ዘይ ነው የላስት ይር የሁለት ሶስት ዓመት ውጤቶቹን ናይና የዘንድሮቹ ልጆቻችን እስከምን ያመጣል? ልጁ ያቅዳል፣ አስተማሪ ይህን ያህል አመጣለሁ ይላል። እንደን አድሚኒስትሬሽኑ በጣም እያንዳንዱ አሰስመንቶች ላይ እንትን ይባል አም ሪሊ ሶሪ መች ኦፍ አወር ታይም ኢንቨስት እናደርግ የነበረው ፈተና ጥሩ ለማምጣት ነበር ወይ ወይ ይቅርታ ጠይቀዋለሁ። ግን ኦብጀክቲቭ ሚት ለማድረግ ስለሆነ ተሳክቷል። ሶ ምን ያህል ለማምጣት አቅደን ነው ይሄ የመጣብን? ሳናስበው ከመጣ ይህንኑ ማመስገን ነው። ፋና ላይ ነው መሰለኝ ተናግረዋለሁ። በጣም የሚያሳዝነኝ ልክ 12ኛ ክፍል እንደመጡ አሁን ወደ ድሮ የድሮ ነው የማስታውሰው አይደል አልየዋ መጋቢት 6 ነበር ፈተናና ገና ጥቅምት ሳያልቅ እረፍት ይሰጠን ይባላል። የአሁኑ ደግሞ ወደ ግንቦት ወደ ሰኔ ደርሷል። ገና የካቲት ናይም ላይ ልጆች ይወጣል። ካን ኢማጂን የተቋረጠ ቦንድ ትምህርት ቤት መጥተው ፖርሽኑ ከቨር ተደርጎ ያንን የሚገርማቸው አሁን ይሄ ካምብሪጅ ክሪክለም በጣም ኢምፕረስ ከሚያደርገኝ አይሲኤስኢ ፈተና የምናስፈትናቸው አስተማሪዎች ሜጀር ስራቸው የዛን ዓመት ፓስት ኤግዛሞችን ኮንቲኒየስሊ ልጆች እንዲሰሩ ይደረጋል። እነሱ ራሳቸውን እንደ መታደል ሆኖ ደግሞ እዛ ነው
ይሄ ቅድም እናነሳው የከሪኩለም ለውጥ የለም። የዛሬ 10 አመት ኤግዛም ብታዩ የጂሲኤስ ኤግዛም ሞር ሪሌትድ ነው። ስለዚህ እዛ ላይ በጣም ለሰራ ሰው የወቅት ፈተና ሊቀል ይችላል ማለት። ስለዚህ እኔ ተማሪዎች ገና ምን ያህል ከመምህራኖቻችን የምንፈልገውን አግኝተናል፣ ምን ያህል ከትምህርት ቤቱ የምናገኘውን አግኝተናል ብለው እርግጠኛ ሳይሆን ፖርሽን ሳይጠናቀቅ ይሄ በጣም መቆራረጡ እንደዚህ አይነት ውጤት የማምጣት ኮንትሪቢሽን አለው። ሰው እዛ ላይ መሰራት አለበት። ሌላ እኔ ከፈተና ባሻገር ማሰብ አለብን። ፈተናው እንዳለ ሆኖ የወጣው ወደ ማህበረሰቡ ሲሄድ ምንድን ነው? ከዘጠኝ ወደ አስር የቁመት ለውጥ የክፍል ለውጥ ብቻ ነው ወይ የምናየው? ነው የባህሪ ለውጥ። ኤጁኬሽን በጣም ትልቁ ኦብጀክቲቭ የባህሪ ለውጥ ነው። እንደ ሙስሊም እኔ አሁን በጣም እንደው እንትን እንዳ ይበዛብኛል እንጂ በክረምት አካባቢ ላይ ለምሳሌ አዳሪ ትምህርት ቤቶች አሉ። እዛ የሚሰጠው እንትን በጣም አፕሪሼት ከሚያደርጉ ነው ልጆች እምነታቸው ላይ የሆነ ዲስፕሊን ቢውልት ማድረግ ላይ ኢን ዚስ ሪጋርድ እንደውም አፕሪሼት ሙስሊም ብራዘርስ ኤንድ ሲስተርስ ለምን ሳይገደዱ ለነገ ይሞላልኛል የሚሉትን ነገር ኢንቨስትመንት ልክ እንደዛ ዘ ፎርማል ኤጁኬሽን ላይ በጣም ኮንቲኒየስ የሆነ ኢንቨስትመንት ያስፈልጋል። ስለዚህ እሱ ላይ በጣም መሰራት መቻል አለበት። ሌላ በጣም እኔ በጣም በጣም ትል የምለው ነገር እቺ ፈተና አካባቢ ላይ ልጆች ዝም ብለው ከቤታቸው ጠርተን ወደ ሆነ ዩኒቨርሲቲ እንወሰዳቸውና ተፈትናችሁኑ ይሄ አይሰራም። ሳይኮሎጂያቸው ላይ በደንብ መስራት አለበት። መስራት እንደሚችሉ የተዘጋጁትን ነገር በደንብ አድርገው ተረጋግተው በእርግጥ ያም ኮንዱሲቭ ኢንቫይሮንመንት መሟላት አለበት። እዛም አካባቢ ላይ እንደ መንግስት በርካታ ክፍተቶች አሉ ይመስለኛል። ምክንያቱም ፈተና ሊፈተን የሄደ ልጅ በጣም ሴኩሪቲ ካምስ ፈርስት ሃይሊ ሴኩርድ ሴኩሪቲ ሊሰማ ይገባል። በቃ ስለሌላ ነገር ማሰብ የለበትም። በደንብ አርፎ ተረጋግቶ በጥሩ መልኩ እንትን ማለት አለበት። ባይ ዘ ወይ ወደ ዩኒቨርሲቲዎች መፈተን አንድ የመጣ መፍትሄ ሊሆን ይችላል። ካምብሪጅ ባለሳታት በጣም በርካታ ሀገራት ውስጥ ኤግዛም ሴንተር አለው መጥቶ ይቀመጣል። እኛ ቁልፍ አለ በጣም ሴኩርድ ኤግዛም ኦፊሰር አውጥቶን ይፈትናል። ካልሰራ አልሰራ የሚወርቁ ልጆች አሉ። ኤ ስታር ኤንድ ኤ ፕላስ ስታር የሚያመጡ ልጆች አሉ። ትረስት ቢውልት መደረግ መቻል አለበት። አቲቲዩድ ላይ መሰራት መቻል አለበት። የቦታው ሽፍት ዛትማች የምንጠብቀውን ውጤት አያመጣም። ስለዚህ ይሄንን ካልኩ በኋላ ባህሩ ቀጣይ ኤዱኬሽን ዓለም አሁን በምን በደቂቃዎች በሰከንዶች በምትለወጥ ዓለም ላይ ሴም ቲንግ በተመሳሳይ መልኩ እየሰራን የተለየ ውጤት ዲማንድ ማድረግ ይላል አልበርት አንስታይን አይደል? ያ እሱ ላይ መንገዳችን መቀየር አለብን። ዓለም በዲጂታል ወርልድ በጣም ተጨናንቃለች። እኛ ኢኮሊ ቅድም ኳሊቲ ኤንድ ኢኩዊታብል የሆነ ኤጁኬሽን መስጠት አለብን። ፈተና እንኳን እኮ እንኳን አይደለም ከአዲስ አበባ ወጥተን አዲስ አበባ አካባቢ ላይ እንኳን ፕሮፐርሊ መፈተን አልቻልን ይሆናል። እዛ ላይ ኢንቨስት የምናደርገው ነገር በደንብ መሆን አለበት። ከዚህ ጫፍ እስከዛ ጫፍ ድረስ ልጆቻችን እኩል ኦፖርቹኒቲ ማግኘት መቻል አለባቸው። ኦፖርቹኒቲ ነው አሁን እኔ መንግስት ወይም ሀገር ሙስሊም እንደ ኡማ በአግባቡ ኢንቨስት ማድረግ መቻል አለብን። ለምን እንደው ታውቃላችሁ፣ በደንብ ክሪቲካሊ ልናየው ይገባል። ይህም ፖይንት ኦፖርቹኒቲው ስላላቸው ወይም ስላለው የሆነ ግሩፕ የሆነን ነገር ሊያገኝ ይችላል። ኢኳሊ ኢንቨስት ብናደርግ ባይ ዘ ራይት ፐርሰን የምንላቸው ማግኘት የሚገባንን ሰዎች እናጣለን። ስለዚህ ማግኘት የሚገባንን ትውልዶቻችንን ለማግኘት እንደ ራይታቸው በጣም ስላነሱብኝ አልደግመውም። በሚያምር ቋንቋ እነ ፊንላንድ፣ ሲንጋፖር አሁን ዓለምን ሊድ እያደረጉ ነው ያሉት። ኢምፕረስ የሚያደርግ ፕራክቲስ ነው ያላቸው። ቤስት ፕራክቲስን ሼር ካደረግን ይህን ለምን አናደርግ? ለምን ሰዎች በትምህርት ይለያያሉ? ኢኳሊ ኢንቨስት ማድረግ አለብን። ኢኳሊ ዲማንድ ማድረግ አለብን። ኢኳሊ ኢንቨስት አድርገን በጣም በርካታ ተወጥቶባቸው የማያውቁ ቅድም ከአንድ እስከ ሶስት የወጡ ልጆች የደረሱ አም ሶሪ ሌላው ቦታ ከአንድ እስከ ሶስት የወጡት ልጆች ጋር ኢኳሊ ሰፕላዩን አላገኙ እንዘን የሚጠበቅባቸውን አላሟሉ።
ልንወቅሳቸው ግን አይገባም። ምክንያቱም ልንሰጣቸው የሚገባ ነገር ስለቀረባቸው ነገ የምንሰጠው ነገር በጣም ኢኳል ኤንድ ኢኩዊታብል መሆን አለበት። ቴክኖሎጂ ላይ በጣም ኢንቨስት መደረግ አለበት። ይሄ በምንም አይነት ታምር ልንክደው የሚገባ ነገር አይደለም። አንድ ነገር ብቻ ተናግሬ ኮንክሉድ አደርጋለሁ። ወይዘሮ ስህን አልዋ በጣም ታስታውሱ ይሆናል። ኬሚስትሪ ማስተር ኬሚስትሪ ማስተር ባዮሎጂ ኤንድ ማስተር ፊዚክስ የሚባሉ ቨሪ ሹር ዶክተር አቡሽ ነው ሁልጊዜ የሚያስታውሳቸው ሁለት ናቸው ሶስት ናቸው። ነገር ግን አንድ ሰው እጅ ከገቡ እነዛን መጽሐፍቶች ለማግኘት ከሁለት ወር በኋላ መሄድ ትችላል። ያን ያህል ስትራግል እናደርግ ነበር። አሁን ኢዝሊ እጃችን ላይ ብዙ ነገሮችን አክሰስ ማድረግ በምንችልበት ሰዓት ይህን ያህል የሰፕላይ ችግራችን በጣም በአግባቡ ከደረስ ቴክኖሎጂ ላይ ኢንቨስት ካደረግ መጥቀም የሚችለን ነገር ላይ ግን ጋይድ ማድረግ በደንብ ያስፈልገናል። ለምንድን ነው ቴክኖሎጂን አፕላይ የምናደርገው? ይሄ ባይ ዘ ወይ ይሄ አንድ ፕለስድ ማኔጅመንት የምንለው ነገር አለ። በጣም መቀደስ ኦር ሳምቲንግ የሚባል ነገር አለ እና ብሌስድ ማኔጅመንት ያስፈልጋል። ብሌስድ አፕሪሺየት የሚደረግን የቴክኖሎጂ ፍሬ በአግባቡ መጠቀም። ያንን አንዋይዝሊ ከተጠቀምነው ከምንፈልገው በላይ አሁን ከምናየው የከፋ ውጤት ያመጣብናል። እዛ እንዳይገባ ነገር ግን በአግባቡ ከተጠቀምነው ሲግኒፊካንት ቼንጅ እንደሚያመጣ አውቀን ምስት ካሰራንበት ዊ ሃቭ ቱ ፎከስ ኦን ቴክኖሎጂ። ጀዛካላ በጣም ብዙ ነገሮች ማለት እችል ነበረ። የጊዜ ምንትላለ ታንክስ መርሃባ። በጣም ደስ ይላል። በጣም ኤክስቴንሲቭ የሆኑ ሀሳቦችን እያነሳን ነው። እንግዲህ ይሄን የሚመለከቱ አካላቶች በተለይ የሚመለከታቸው ሴክተሮች፣ ባለድርሻ አካላት ይሄን ውይይት በደንብ ይከታተላሉ ብለን እናስባለን እና ምናልባት ቅድም መነሻ ላይ አንድ ሰርፕራይዝ አለን ብለን ነበር እንደው እናንተም ነቃ እንድትሉ ያንን ሰርፕራይዝ አሁን ይፋ ማድረግ ይኖርብናል። ከሰርፕራይዙ በኋላ የተወሰኑ ሀሳቦች እንቀጥላለን። አሴ እንደ ሙስሊም ኡማ ምናልባት በፊት የነበሩ ኤክስፒሪየንሳችን አንስተን እንወያያለን። ወደ ሰርፕራይዛችን እንሂድ። ምናልባት ቀሻልዩ ወደዚህ ብትመጣለን፣ አንድ ሁለት ሶስት ሰዎች መሐመድ ዘይን ተስፍሽ እዚህ ወደዚህ እባካችሁ እናስቸግራችሁ። ስለ እኔ ተቋም ያስሚንን መሸለም አለበት የሆነ ነገር ማድረግ አለበት የሚለው ነገር ውይይት ነበር እና ምናልባት ሙሳ መሸለም አለበት መሐመድን መሸለም አለበት ይገባናል። ግን ቀድመን እንግዲህ የእሷን ኒውስ በደንብ እንትን ስለሄድንበት ነው። ያው ፖዘቲቭሊ አፕሪሺየት ለማድረግ ያህል ነው። ሁላችሁንም በጣም ደስ ብሎናል። ሙሳም እህታችንም መሐመድም ያረጋችሁት ጥረት ያመጣችሁት ውጤት በጣም የሚመሰገን የሚገባው ነው። ያስሚን ላይ ግን በጣም ኤክሴፕሽናል ነው እና ያ ዝም ብለን በዚህ ፕሮግራም ላይ ማለፍ የለበትም። ፕሮግራማችንም የበለጠ ያደምቋል ከሚል አንጻር ስለ እኔ ወክ ላይ መጣች አዚዛ እህታችን እዚህ ያለች እሷ ያመጣችውን ስጦታ ከእነሱ ጋር ሆና ስጦታውን ስጥልናለች። አዚዛ እዚህ ወደዚህ ትንሽ አላዋችላ በጣም እናመሰግናለን ያስሚን። ምናልባት እዚህ ሆኝና አዚዛ ስለ እኔም ስላደረጋችሁትም ነገር ብታወሪ ደስ ይለናል። ያስሚን እሺ። ብስሚላ እኔ አዚዛ ሙሳ እባላለሁ። ስለ እኔ ስራ አስኪያጅ ነኝ። ስለ እኔ የሴቶች አቅም ግንባታና የበጎ አድራጎት ድርጅት በልበቀና ሴቶች የተቋቋመች እንዲሁም ሴቶች ላይ ትኩረት አድርጋ በመቶ በመቶ ሴቶች ላይ ፎከስ አድርጋ የምትሰራ ድርጅት ናት። ሴቶች ላይ የምትሰራባቸው ሶስት የትኩረት ዘርፎቹ አንዱ ትምህርትና ስልጠና ነው። ስልጠና ያው በቋሚነት ቤት እመቤቶች፣ ወጣቶችን፣ ሴቶችን፣ እናቶችን ታበቃለች። በስልጠና በሶስት ወር ስልጠና ፕሮግራም በኦንላይን እንዲሁም በራዊ ስልጠና ፕሮግራሞቿ ሴቶችን የሚያበቁ ክፍተትን የሚሞሉ የተለያዩ ስልጠናዎችን ትሰጣለች። እንዲሁ ከዚህ ዘርፍ ጋር ተያይዞ ትምህርት ላይ መማር እየቻሉ መማር ያልቻሉ እህቶቻችንን የኮሌጅ የትምህርት ቤት ክፍያዎችን እየከፈለች ታስተምራለች። እንዲሁም ደግሞ እህታችን ያስሚን ጥሩ ውጤት ያመጡ እህቶችን እንስቶችን ታበረታታለች ማለት ነው። በያስሚን ውጤት እኛም በጣም ኮርተናል። ሌሎቻችን ወንድሞቻችን ባመጣችሁት ውጤት በጣም ደስ ብሎናል፣ ኮርተናል። ግን ያው ስለ እኔ የሴቶች ናት እና እናንተን አለመበረታታት ሳንፈልግ ቀርተን አይደለም። የትኩረት አቅጣጫችንም ያው ሴቶች ላይ ብቻ ስለሆነ ነው። በእናንተም ውጤት ኢንሻላህ ደግሞ ወደፊት እናንተን አይነቱን ያብዛልን ማለት ነው።
ወደፊት ደግሞ ያስሚንን ከፍ ብላ ሰነሪ ላይ እንጠብቃታለን ማለት ነው። ኢንሻአላ ሌሎችን ያበቃች ማለት ነውና በርቺ፣ ወጥተሽ በጣም ደስ ብሎናል ለምን ያው ጀዛኩም ለኸይረን በጣም ነው ማመሰግነው ለሽልማቱም ለሁሉም ላረጋችሁልኝ ነገር። ሀሩን ሚዲያ አሁን ስለሸለመኝ ብቻ ሳይሆን ከመጀመሪያም ጀምሮ ኢንተርቪውን በማድረግ ውጤቴን ሞር እንደውም እንዲጎላ ያደረጉት እነሱ ናቸው እና እነሱንም ማመስገን ፈልጋለሁ። ለሁሉም ነገር አላህ ይክፈላችሁ። አመሰግናለሁ። ያው ከሰዓታችንም አንጻር ያው አፉ ትሉናላችሁ ያልተነሳ መነሳት አለባቸው የምትሉትን ሀሳብ አክሉልን እና የዛሬ ቆይታችንን እናበቃለን ኢንሻአላህ። አመሰግናለሁ። የተባሉት ጥሩ ጥሩ ፖይንቶች ተነስተዋል። እና ለመናገር እዚህ በመገኘቴ በጣም ደስ ብሎኛል። ቢኮዝ ትንሽም ቢሆን ይቆጨኛል ሚል ስሜት አለኝ። ስለ ትምህርቱ በተለያየ ፊልድ ለመቀየር ጥረት አድርጌያለሁ። ሶሻል ወርክ ማስተርስ ተምሬ ነበረ። ከዛ በኋላ ደግሞ ሊደርሺፕ ኤንድ ቼንጅ ማኔጅመንት ሌላ ማስተርስ ተምሬ ያለው ነው። ያመኝና እመለሳለሁ፣ ልሄድ አስብና እመለሳለሁ። ይሄ ፊልድ ማን አለው እኔ ራሴን ኃላፊነት ካልተወጣሁ ሚል ነገር አለኝ። እና አንዱ ቁጭት የሚነሳው መርጭ እንትን አድርጌ ለማውራት አስባለሁ። ትንሽ የተወሰነ ማንሳት የምፈልጋቸው ነገሮች አሉ። የትምህርት ስርዓቱ ላይ ቅድም ዘመናዊ ትምህርት ኢትዮጵያ ውስጥ ሲጀመር በ1898 አጼ ምኒልክ አይ ቲንክ ዳግማዊ ምኒልክ ትምህርት ቤት በዛ ነው የሚጀመረው። እና ፎርማል ኤጁኬሽን ማለት ነው ሞደርን ኤጁኬሽን የሚባለው ኢትዮጵያ ውስጥ ይሄ ኦልሞስት 112 ወይ 113 ዓመት ነው። በጣም ሪሰንት ነው ሪሌቲቭሊ። አይ ቲንክ ሞሮኮ ይሁን ሰምዌር የመጀመሪያው ዩኒቨርሲቲ አይ ቲንክ የአረብ ሀገሮች ውስጥ የተከፈተ ዩኒቨርሲቲ በጣም ብዙ 900 ዓመት አካባቢ ማለት ነው። እኛ ሀገር ላይ በጣም እጅግ በጣም አሳፋሪ ነው ያለው ታሪክ ማለት ነው። ከዛም ውስጥ ደግሞ የሙስሊሙ ማህበረሰብ ስንመለከት ያን ጊዜ ቤተ ክህነት ነበረች የምትመራው። ታሪክ ድርሳናት እንደሚያወሱት እና ኦልሞስት ሙስሊሙ ማህበረሰብ እንዲያገል ታስቦ የተደረጉ ነገሮች ያንን ኢምፕላይ የሚያደርጉ ነገሮች ነበሩበት እና ከዛ በኋላ ነው እንግዲህ ምናልባት ወደ ኃይለ ሥላሴም ስንመጣ በኋላ ላይ የተወሰኑ ነገሮች ቢደረጉም ስቲል ከላይ ያለውን ወደ ስልጣኑ የተጠጋውን ማህበረሰብ የተሻለ ትምህርት ለቤተ ዘመዶች የተሻለ ትምህርት የመስጠት የውጭ እድሎችን እንደዛ አይነት ከዛ ተነስቶ ነው አሁን ያለበት የተገኘው እና አሁን ያለንበት ነባራዊ ሁኔታ ምን ይመስላል? ሙስሊሙ ማህበረሰብ ቅድም እንደተባለው የዚህ የአሰስመንቱ ውጤት ምንን ያሳየናል? እኔ አሰስመንቱን በሁለት መልኩ አየዋለሁ። በመልካም ጎን በጣም አየዋለሁ። ለምን ይህንን እናንተም ኢሹ አድርጋችሁ እኛም ኢሹ አድርገን እዚህ ቁጭ ያለው ይህ ችግር ውስጥ መኖራችንን ስለተገነዘበን ይመስለኛል። እና ሙሉ ለሙሉ ብሌም ላደርገው አልችልም። ኢንፋክት ቅድም ወንድሞቼ እንዳሉት ፈተናው ባይ ኢትሰልፍ እንዴት ነው? ትምህርት ሶስት ዶሜኖች አሉት በመሰረታዊነት። ሳይኮሞተር ዶሜን የሚባል አለ፣ ኮግኒቲቭ ዶሜን እና አፌክቲቭ ዶሜን፣ ባህሪ ላይ አፌክቲቭ ሳይኮሞተር ስኪሎች ላይ እንዲሁም ደግሞ ኮግኒቲቭ እውቀት ላይ። ከእውቀትም ደግሞ ቅድም ስናወራቸው የነበሩ ሎወር ሌቭል የእውቀት ሲምፕል ማስታወስ ክህሎ እንትኖችን ቼክ የሚያደርጉ ከፍ ሲል ደግሞ አናሊሲስ እና አፕሊኬሽን ኢቫሉዌሽን ስኪሎችን ቼክ የሚያደርጉ ጥያቄዎች እና ፈተናዎች ኤክስፔክት ይደረጋሉ። እና ኤግዛም ባይ ኢትሰልፍ ጀስት ቱል ነው፣ ሌላ ነገር አይደለም፣ መሳሪያ ብቻ ነው ፈተና። ያ መሳሪያ ምን ለማድረግ ነው? ልናስተምር ያቀድነውን ነገር አስተምረናል ወይ፣ መድረስ ያሰብንበት ቦታ ላይ ቅድም እንዳልኩት ደርሰናል ወይ የሚለውን ነገር ለማየት በሁለት ተከፍሎ ፎርማቲቭ ኤንድ ሰመቲቭ አሰስመንት ተብሎ ይቀመጣል። ፎርማቲቭ ክላስሩም ኢንስትራክሽን፣ መምህራን የሚያስተምሩትን ትምህርት ቤቶች ውስጥ የሚሰሩትን ስራዎች መላልሰን ለማየትና ሚዲየማችንን የማስተማር ስትራቴጂዎቻችንን መልሰን ቼክ እንድናደርግና ልጆች ማብቃት ላይ እንድንሰራ የሚያደርገን ሲሆን ሰሜቲቭ መጨረሻ ላይ የሚደረጉ ዓመት መጨረሻ ላይ ወይም ብዙ ዓመታት በኋላ እንደተባለው ኪንደርጋርተን ሲጨርሱ፣ ስድስተኛ ክፍል ሲጨርሱ፣ ስምንተኛ ክፍል አሁን ባለው አሰላለፍ ስድስት ሁለት ስድስት ሁለት እና አራት አሰላለፍ አለው። አሁን ነው ቼክ ፖይንቶች፣ ቅድም አቶ ተስፋዬ እንዳሉ በእኛ ሀገር ቼክ ፖይንቶች አሉ፣ በክልል ደረጃ የሚደረጉ አሉ፣ እንዲሁም ደግሞ በፌዴራል ደረጃ የሚደረጉ አሉ። እና ይሄ ላለፉት ሶስት ዓመታት የታየው ውጤት
እኔ ያለንበትን ቦታ ሰምሃው አሳይቶና እስከነ ችግሩ ፈተናው ራሱ እስከነ ችግሩ ፈተናው እያንዳንዱን ፓርት ቼክ አድርጓል ወይ የሚለው ነገር ፈተናው እንዴት ነው የወጣው? ኤግዛም አይተም ቫሊዲቲ እና አይተም ሪላያቢሊቲ የሚባሉ ሁለት ኮንሰፕቶች አሉ። ጥያቄው ራሱ ጎበዝ ተማሪዎች አብዛኛው ካልመለሱት ጥያቄው ራሱ ፌል ነው የሚያደርገው፣ ቫሊድ አይሆንም። ባይ ዘ ወይ አይተም ቫሊዲቲ ዘ ነምበር ኦፍ ስቱደንትስ ሁ አንሰርድ ዘ ኳስችን ፐር ዘ ቶታል ነምበር ኦፍ ስቱደንትስ ሁ ሳት ፎር ዳት ኤግዛም ስፔሲፊክ ኤግዛም ኦር ጥያቄ ተብሎ ካልኩሌት ይደረግና ኢንዴክስ የተቀመጠ ኢንዴክስ አለ። ከዛ ፐርሰንት በታች ከሆነ ጥያቄው ውድቅ ይደረጋል። እና በዚህ ደረጃ ታይቷል ወይ? ኮምፕሌን ከማድረግ እንትን ወጥተን በጋራ መስራት አለብን። የግል ትምህርት ቤቶች ቅድም አቶ አልዩ አንስተውታል። ሪሊ አር ዊ ሪሊ ፌር? አር ዊ ሪሊ ፌር? አሁን እቺ ጥያቄ መጠየቅ መቻል አለባት። አንድም ወስዶ 30,000 ብር በወር የሚከፍለው ወላጅ አለ፣ 50,000 ብር በወር የሚከፍል አለ። አንድ ትምህርት ቤት 400,000 ብር የሚከፈልበት አለ፣ ኢትዮጵያውያን ከፍለው የሚማሩበት አለ። መንዝሊ 400,000 እና ከዛ በላይ ብር የሚያስከፍሉትስ አካል ለመምህሩ ያንን ያክል ምቾትና እንትኖች አቬል ያደርጋሉ ወይ? ስለዚህ እንደ አገር ሲስተሙ ትንሽ መታየት መቻል አለበት። መንግስትም ደግሞ እየተሰሩ ያሉ ነገሮች ይታያሉ፣ ትምህርት ላይ ትኩረት መደረግ አለበት። ፕላስ እያንዳንዱ ስቴክሆልደር የትምህርት ሊደርሺፑ ማኔጅመንቱ ከታች ጀምሮ እስከ ላይ ያለው የሚሰራውን ስራ ኃላፊነት ወስዶ ጀኔሬሽን ላይ ነው የሚሰራው እና መስራት መቻል አለበት። ተማሪዎቹም ደግሞ ይሄ ከሶሻል ሚዲያው ከምኑ ተጽዕኖ ባይዘወይ እኛ ስንማር ከኛ በፊት የነበሩት ሰዎች ሰፈር አድርጎ ነው የተማሩት። ዛሬ ኤቭሪቲንግ አት ቲፕ ኦፍ ዩር ፊንገር ቴክኖሎጂ ተብሏል። ኢንፋክት ቫሊዩ ሲስተማችንን መርሳት የለብንም፣ ካልቸራችንን መርሳት የለብንም። ቋንቋ ያ አፕሪሼት እናደርጋለን። በፊት እንግሊዝኛ በጣም አፕሪሼት ይደረግ ነበር። ኦፍኮርስ አይ ዱ አፕሪሼት ዳት፣ ግን ከእንግሊዝኛ እኩል አረብኛም ሌሎች ኢንተርናሽናል ላንጉዌጅ ቻይና፣ አሁን በጣም እያደጉ ያሉ አገሮች ቋንቋ እኛ ጋር ሼር የሚያደርጉት ነገር ሊኖር ስለሚችል ከዛ ጋር ታይቶ የትምህርት ከሪኩለም በደንብ መታየት መቻል አለበት። ሙስሊሙ ማህበረሰብ ደግሞ ልጆቹን በስርዓት ማስተማር መቻል አለበት። ስነ ምግባር ላይ የባህሪ ለውጥ የሚባለው ነገር በጣም ፋውንዴሽን ስለሆነ የሁሉ ነገር ፋውንዴሽን ስለሆነ አክላቅ እሱ ላይ በደንብ መሰራት አለበት ብዬ አምናለሁ። እንግዲህ ዘ ዌይ ፎርወርድ በርትተን እንስራ ነው የምለው። ቴክኒካል ከሆነ ነገር ጀምሮ እስከ አቲቲዩድ እስከ አስተሳሰብ ሳይኮሎጂ ድረስ በደንብ ሄደናል እና ምናልባት ታውቃላችሁ ብዬ አስባለሁ የሙስሊሙ ኤክስፒሪየንስ ምን ነበር በትምህርት ላይ የሚለው ብታነሱልን በጣም መዘንጋት የሌለብን ሀሳቦች ይመስሉኛል። ይሄ ሙስሊሙን በደንብ ማንቃት አለብን። ሀይቃ ማለት ቆንጆ ኤክስፒሪየንስም እንደነበረን አስታውላለሁ። እኔም ሀይ ስኩል በነበርኩበት ሰዓት ያ ኤክስፒሪየንስ ምን ነበር፣ እንዴት ነው ልጆቻችን ላይ መስራት ያለብን? ኢስላማዊ ተቋማቶች አሉ። በነዛ ተቋማቶች ይሄ በጀማ መልኩ መድረሳ መስጊዶች ላይ ኢስላማዊ ተቋማቶች ላይ እንዴት ነው ክፍተት ያለባቸውን ልጆቻችን መሙላት አካዳሚክ ሌብላቸውን መሙላት የምንችለው? ያ ኤክስፒሪየንስ እንዴት እናምጣ? እንዴት አሁን ልጆቻችን ብቃት ከፍ እናድርግ የሚለው ነገር ትኩረት ብታደርግልን። ሌሎቹ ሀሳቦች መወር ሸፍነናቸዋል ከሚላል። አመሰግናለሁ። እኔ ደስ ብሎኛል በመሳተፍ ብዙ ተምሬያለሁኝ፣ ፕራክቲካል ኤክስፒሪየንስ ካላቸው ሰዎች አንጻር። ጥሩ እንግዲህ እስካሁን አንስተናል ብዙ ነገር። አሁን ወደ ፖዚቲቭ ስንመጣ ፊውቸሩ ምንድን ነው የሚሆነው? መጪውን ጊዜ ነው የምናስበው። መቼም ወደኋላ አይደለም የምንመለሰው፣ ሁልጊዜ የኋላ ነው የምንወቅሰው የኛ እንትን። እሱ ሳይሆን አሁን ፊውቸሩ ምንድን ነው የሚለውን ስናነሳ የትምህርት ፊውቸርስ ምንድን ነው የሚሆነው? ትምህርት በራሱ ብዙ ሪቮሉሽኖች አካሂዷል፣ ብዙ ለውጦችን አካሂዷል። ለምሳሌ ፕሪንቲንግ ፕረስ ሲመጣ ለውጦች አካሂዷል፣ ኢንተርኔት ሲመጣ ለውጦች አካሂዷል። አሁን ኤአይ ሲመጣ ደግሞ አርቲፊሻል ኢንቴሊጀንስ ሲመጣ ለውጦች ማካሄዱ የማይቀር ነው፣ ዳውት የለውም። ስለዚህ ፊውቸር ኤዱኬሽን የፊውቸር ኦፍ ኤዱኬሽን ምን አይነት ሪቮሉሽን ሊያካሄድ ይችላል የሚለውን መታየት ያስፈልገዋል። እንትኑ ላይ ለመስራት መፍትሄው ላይ ለመስራት እዛ ጋር ስለሆነ ፖይንቱ የሚገመተው ምን ተብለው ነው? አንደኛ ፐርሰናላይዝድ ለርኒንግ ይሆናል ነው። ለርኒንግ ማለት ዋን ፊት ፎር ኦል የሚል ነገር አይኖርም። በፊት የምንማረው ምንድን ነው? እዚህ 40 ተማሪዎች አለን፣ አንድ መምህር አለ፣ መምህሩ ለ40 ተማሪው ያስተላልፋል ነው። ያ መምህር ለ40 ተማሪው ለአርባው ተማሪ ሊመቻል ቅድም ሲያነሱ የነበሩት አለ። መምህሩ ለርኒንግ ስታይሉ ቪዥዋል ከሆነ የእሱ የመማር ስታይሉ የመጀመሪያ የተማረበት መንገድ ቪዥዋል ከሆነ በእርግጠኝነት ሲያስተምር ቪዥዋል ለርነሮችን የሚረዳ ትምህርት ነው የሚያስተምረው።
እሱ በመስማት ከሆነ መማር የሚወደው እንዲሁ በመስማት እንትን የሚሉትን ነው የሚመቸው መምህሩ። ሶ የመምህሩ ነው ከተማሪዎች ሪፍሌክት የሚደረገው ማለት ነው። አንድ መምህር አለ፣ 40 ተማሪዎቹ ፊት እንዲያደርጉት ነው የሚጠበቀው። ዋን ፊት ፎር ኦል። አሁን እንደዛ አይደለም፣ ፐርሰናላይዝድ ነው ለርኒንግ። እያንዳንዱ ልጅ የራሱ ካሪክለም ነው የሚኖረው በኤአይ ቴክኖሎጂ። እያንዳንዱ ሰው ግለሰብ የራሱ ካሪክለም በራሱ ፍጥነት በራሱ ፔስ ነው የሚማረው። ለርኒንጉ አዳፕቲቭ ነው የሚሆነው። ድክመቱን ያያል ቴክኖሎጂው፣ ከዛ ከድክመቱ ተነስቶ ደግሞ ይሰጠዋል። ፕሮግረሲቭሊ እንዲያድግ ያደርገዋል ማለት ነው። ይሄ ነው የመጪው ትምህርት ተብሎ የሚገመተው አንዱ። ሁለተኛው ቴክኖሎጂ እንደ ዋና ግብአት ነው የትምህርት የሚሆነው፣ እንደ ዋና አጋዥ ነው የሚሆነው ቴክኖሎጂ። ለምሳሌ ስንማር ሂስትሪ ስንማር ሰቨን ወንደርስ ኦፍ ዘ ወርልድ አለ፣ ሰባቱ የዓለም በጣም አስደናቂ ነገሮች አለ አይደል እንዴ? በቃ በታሪክ መምህሩ በሚገልጽልን ልክ ነው የምንማራቸው። አሁን ግን ስናየው አግመንትድ ሪያሊቲ፣ ቪርቹዋል ሪያሊቲ የምንላቸዋሉ፣ በመነጽር አይናችን ላይ አድርገን ሰቨን ወንደርስን የቻይናን ግንብ እኮ እንጎበኘዋለን፣ ሴንስ እያደረግን በደንብ ማለት ነው። እሱ ወደ ቴክኖሎጂ ወደ ትምህርት መምጣቱ አይቀርም። ትምህርት ላይ ይሄ ቴክኖሎጂ ይገባል። ሶ ይሄ ለተማሪዎቹ ሪሊ ሴንስ እያደረጉት በትክክል ይማሩታል ማለት ነው። ፕራክቲካል እንትን ይኖረዋል ማለት ነው። ይሄ ነው አንዱ የቴክኖሎጂ ፊውቸር ተብሎ የሚታሰበው። ሌላኛው ቀጣዩ የትምህርት ዕጣ ፈንታ የሚሆነው ምንድን ነው? 21ኛው ሴንቸሪ ላይ የሚፈለጉ ስኪሎች ላይ ፎከስ ያደርጋል ነው። እነዚህ ስኪሎች ምንድን ናቸው ካል፣ ቅድም 5C እዚህ ጋር ሲጠቀስ ነበረ። ሜይንሊ ዋና ተብሎ የሚነገሩት ስኪሎች አንዱ ክሪቲካል ቲንኪንግ ነው። ጥንቅቅ አድርጎ ማሰብ፣ በደንብ አንጥሮ የማሰብ ችሎታ ያስፈልጋል ማንኛውም ሰው። በዚህ ኢንፎርሜሽን ሎድ ባለበት ዘመን፣ ዳይናሚክ በሆነ ወርልድ ጠንቅቆ የማያስብ ትውልድ አይቀጥልም። አይቀጥልም ማለት በህይወት አይኖርም አይደለም፣ ይቸገራል ነው። ሶ ነጋዴም ቢሆን በእርግጠኝነት በዚህ ቴክኖሎጂ የመርካቶ ንግድ ላይቀጥል ይችላል። ዲጂታል ማርኬት ከመጣ ምንድን ነው የሚያደርገው? በዱካ የሚፈርም ሰው ዲጂታል ማርኬት ላይ ምንድን ነው የሚሰራው? እንዴት ሊቀጥል ይችላል? ሶ ያለው አማራጭ ምንድን ነው? ሙስሊሙ ማህበረሰብ እሱ አልተማርም መማር አልቻልኩም ብሎ አስቦ ከሆነ ልጆቹ ማስተማር ነው ያለበት። ልጆቹ ንግዴን መረከብ አለባቸው ማስቀጠል አለባቸው ብሎ ካሰበ ማስተማር ግዴታው ይሆናል ማለት ነው። ግድ ነው ይሄ የሚሆነው። ክሬቲቪቲ ሁለተኛው የ21ኛው ክፍለ ዘመን ስኪል ነው፣ የሚፈለግ ነው። ክሬቲቭ ካልሆነ ኮፒ ፔስት፣ ሎት ኦፍ ኮፒ ፔስት ይኖራል ኢን ኤቭሪ ዴይ። ምናልባት ሪኮመንድ ማድረገው አንድ መጽሐፍ አለ፣ ዜሮ ቱ ዋን የሚል አንድ መጽሐፍ አለ። ከዜሮ ከስክራች ወደ አንድ ክሬቲቭ አዲስ ነገር፣ እሱ የቢዝነስ መጽሐፍ ነው። ሁሉም ቢያነበው ደስ ይለኛል። ክሬቲቭ የሆነ ሰው ሀብታም ይሆናል። ምናልባት አንድ ጊዜ ቢልጌት ተጠይቀው ምንድን ነው ያለ፣ የቀጣዩ ቢሊዮነር ሀብታም ማን ሊሆን ይችላል ሲባል ከኮድ ላይ የሰራ ነው። ኮድ ማድረግ ላይ የሰራ ኮዲንግ ላይ የሰራ ነው። ያ ማለት ሶፍትዌር ዴቨሎፕ ያደረገ ምናምን አይደለም፣ ላይሆን ይችላል ነሰሰርሊ፣ እዛ ላይ ግን የሰራ ነው። እዚህ ሶፍትዌር ነክ ነገሮች ላይ ካምፓኒ ያለው ምን ያለው ኦብቪየስሊ የቀጣዩ ሀብታም ያሉትን ሀብታሞች እኮ ማየት እንችላለን። እነ ቢልጌትን፣ የፌስቡክን፣ የአማዞንን ሌላ እኮ ምንም የላቸውም። ምርት አይደለም እኮ ያላቸው፣ ኮድ ላይ እኮ ነው፣ ኮሚኒኬሽን ነው እኮ እየሰሩ ያሉት። የቴሌግራሙ ማየት እኮ እንችላለን አይደል እንዴ? እሱ ጋር ክሬቲቪቲ ያስፈልጋል ማለት ነው። ስለዚህ ሌላው የሚፈለገው ስኪል አዳፕቴቢሊቲ ነው። ሲቹዌሽኑ ዳይናሚክ ነው ካል ለዚህ ዳይናሚክ ተለዋዋጭ ለሆነ ዓለም በፍጥነት በሚለዋወጥ ጊዜ የራሱን እያመቻቸ መቀጠል ያስፈልገዋል። ይሄ ትውልድ መፈጠር አለበት። የ21ኛው ክፍለ ዘመን ስኪሎች የሚባሉት እነዚህ ናቸው። የሮል ኦፍ ኤዱኬተርስ የአስተማሪዎቹ ሚናስ ምን ይሆናል በመጪው የትምህርት ጊዜ ካል፣ መምህሮቹ የሚሆኑት ምንድን ነው? ፋሲሊቴተር ነው የሚሆኑት። ለርኒንግ ፋሲሊቴተር ነው የሚሆኑት።
ፍሊፕድ ክላስሩም የሚባል ሲስተም አለ አሁን እየመጣ ያለ። ምንድነው የሚሆነው? ተማሪዎች ኮንቴንቱ ቤታቸው ላይ ነው የሚሰጣቸው። ቤታቸው ላይ አንበው አይተው ቪዲዮም ይመጣሉ። ክፍል ሲገቡ መምህሩ የሚያደርገው ምንድነው? ዲስከስ እንዲያደርጉ ነው። ፕራክቲካል ለፕራክቲካል ሴሽኖች ጊዜ እንዲሰጥ ነው። ስለዚህ ክላስሩሙ ለመወያያ ነው የሚሆነው፣ ኢንተራክቲቭ ነው የሚሆነው። ኮንቴንት ጨርሰው ነው የሚመጡት እቤት። እንደዛ ነው የሚሆነው የመጪው ጊዜ ማለት ነው። ይሄን ስል እኛ ጋር መስጊዶች ላይ ወይም በተለያየ መድረሳዎች ላይ የሚሰጠው የመማር እንትንም መቀየር ያስፈልገዋል። ዛውያዎች ላይ የሚሰጠው ረጅም ጊዜ የሚፈጅ መቀየር ያስፈልገዋል። በዚህ አይነት መልኩ መማር የግድ ይላቸዋል። ምክንያቱም እየመጣ ያለው ትውልድ ያ ከሆነ እዛ ዛውያ ላይ ሄዶ የሚገባ ትውልድ አታገኝም። ስለዚህ ሼኮቹ የሚፈጠሩት በዚህ አይነት መልኩ መሆን አለበት ማለት ነው። በዘመናዊ መልኩ መሆን አለበት ማለት ነው። እዚህ ላይ ሙስሊሙ እንደውም እንደ ግለሰብ ብቻ ሳይሆን መሰረት ያለበት መጅሊስ፣ መስጊድ አስተዳደሮች ሁሉም መሰረት ያስፈልጋቸዋል ማለት ነው። መስጊዶቻቸው ለትምህርት ምቹ ስል ለአስኳላ ትምህርት፣ ይሄ ሴኩላር ትምህርቱ ብቻ አይደለም። መድረሳዎቹም በዛ መልኩ መቃኘት የግድ ያስፈልጋቸዋል። ሌላው የሚሆነው በዘመናዊ በመጪው የትምህርት እድል ይሄ ትራዲሽናል ክላስሩም የምንለው ብዙ ላይቀጥል ይችላል። ምናልባት በተለይ አሁን ወደ ዩኒቨርሲቲዎች ስንሄድ አንደኛ ደረጃ ላይ ሁለተኛ ደረጃ ላይ እንደቀጠለ ሊቀጥል ይችላል። ወደ ዩኒቨርሲቲዎች ስንሄድ ግን ዛሬ ከሃርቫርድ ከኤምአይቲ በላይ እነ ኢዲኤክስ ኮርሴራ ብዙ ተማሪ አላቸው። ብዙ 200-200 ተማሪ 300 ተማሪ ይኖራቸዋል። ላንድ ኮርስ ሲንግል ኮርስ ሰው የሚፈልገውን ኮርስ ነው የሚማረው። ኦንላይን ነው አብዛኛው እየተማረ ያለው። ሶ ትራዲሽናል ክላስሩም ስታይሉ ላይቀጥል ይችላል። ሶ ከዚህ አንፃር መቃኘት ያስፈልገዋል። በአጠቃላይ ሙስሊሙ ምን ማድረግ አለበት? ጠቅላላ ለማድረግ ስል አንደኛ ሀብት ለማስቀጠል ከፈለገ፣ በነጋዴነቱ ለመቀጠል ከፈለገ ራሱን ጨምሮ ቤተሰቡ መማር አለበት። ዲው ያን ያክል እንኳን አላደርግም ካለ ከቤት ውስጥ ልጆቹ መማር አለባቸው፣ በደንብ መማር አለባቸው። ያልተማሩ ልጆችን ማፍራት የለበትም። ሚኒመም ሪኳየርመንት ዲግሪ ቤት ውስጥ ሊኖር ይገባል። እሱ ሲባል በአካዳሚክስ ብቻ አይደለም፣ በዲን መማር ይጠበቅባቸዋል። ስነ ምግባሩም አንዱ የቴክኖሎጂ ችግሩ ምንድን ነው? ቴክኖሎጂ ሁለት ስለቶች አሉት፣ አያያዛችን ነው የሚወስነው። ሰው ያንኛውም ስለት እንዳይበላቸው ከተፈለገ ስነ ምግባርም ያስፈልጋል። እዛ ላይም በደንብ አድርጎ መቃኘት ያስፈልጋልና ትምህርት ላይ ኢንቨስት ማድረግ አለበት። ይሄ እኛ መስጊድ መስራት፣ መድረሳ መስራት እና አሁን ላይ በጣም እንሯሯጠው አይደል? ሰው መስጊድ ይሰግዳል እኮ አንጥፎም፣ እዚህ አራት ማዕዘን ላይ ይሰግዳል። በጣም ለግዥር የሆነ መስጊድ ከሚሰራ እዛ አካባቢ ላይ 3-4 ትምህርት ቤት ቢሰራ መርጣለሁ። ያን ለግዥር የሆነ መስጊድ ይሰሩታል እነዛ ልጆች፣ እዛ ጋር ቢፈሩት ተማሪዎች። ሶ የእርዳታ ድርጅቶች ሙስሊሙ ላይ ፎከስ አድርገው የሚሰሩ የሙስሊምም ሌሎች ድርጅቶች እዚህ ላይ ፎከስ እንዲያደርጉ ቢደረግ፣ ቅድም እንዳልኩት መስጊዶች እያንዳንዳቸው ላይብረሪ ሊኖራቸው ይገባል። ዲጂታል ላይብረሪ፣ የፊዚካል ላይብረሪ፣ ኢቭን ላብራቶሪ ለምንድን ነው የማይኖራቸው? ልጆቻቸው ማጥናት ይፈልጋሉ፣ ሌላ ቦታ ይሄዳሉ። እዛ ጋር ካለ ግን እዛው የሃይማኖት ትምህርቱንም የሴኩላር ትምህርቱንም ይጨርሳሉ። ከዛ ውጭ አንዱ ወደፊት የሚመጣው ምንድን ነው? በአብዛኛው የሚሆነው ቱቶሪንግ ነው። ኦንላይንም ኦፍላይንም፣ በተለይ ኦንላይን ቱቶሩ በጣም ፈቨር ይደረጋል። ምናልባት ካን አካዳሚ የሚባል የምታውቁ ከሆነ አሜሪካ ላይ የተከፈተ ሳልካን የሚባል እሱ አንድ ቱቶሪንግ የኤአይ ቱቶሪንግ እንትን አለው። እዛ ጋር የሚያደርገው ምንድን ነው? ተማሪዎች ይገባሉ፣ የሚፈልጉትን ጥያቄ ይጠይቃሉ፣ ተማሪ ነው የሚመልስላቸው። ሌላ ተማሪ ይገባል። ብዙ እይታ፣ ብዙ መልስ ነው የሚኖረው ለአንድ ጥያቄ። እንደዚህ አይነት እንትኖች ላይ
መስጊዶቹም ላይ ቱቶሮቹ ማዘጋጀት ቅድም በቮለንተር የሚሰሩ ልጆች ነበር። ሰው ትምህርትን ካነሳ ትምህርትን ትክክል ነው ብሎ በዳዋዎች ውስጥ እኮ ትምህርት ትክክል ነው ተብሎ አልተወራም፣ አልተነገረም እኮ አይደል? መስጊድ ላይ እሱ እኮ መሆን አለበት እኮ ትምህርት መማር አለባችሁ ተብሎ እኮ መወራት አለበት። ልጆች ሴቶች እኮ እሺ እንምጣ፣ ቀላል እኮ ነው። አሁን ኬጂ ተማሪ ያላቸው ሴቶች እናቶች ልጆቻቸውን የቤት ስራ ማሰራት ይከብዳቸዋል እኮ አይደል እንዴ? ቤት ላይ ልጆቻቸውን መርዳት የሚከብደው በጣም ብዙ ሰው እኮ ነው ያለው። ሶ ትምህርት ቅንጦት አይደለም፣ በአጠቃላይ ቅንጦት አይደለም። ስለዚህ የግድ መማር አለበት ሙስሊሙ ማህበረሰብ ላለሁ ወላሂ አለ። ትሬኒንግ ጋይድ ፎር ኢስላሚክ ወርከርስ የሚል አንድ መጽሐፍ አለ። ትሬኒንግ ጋይድ ፎር ኢስላሚክ ወርከርስ ዶክተር ሂሻም አጣሊብ ናቸው የጻፉት። በ1991 የተጻፈ መጽሐፍ ነው፣ የቆየ ነው። 1991 በፈረንጆች ትሬኒንግ ጋይድ ፎር ኢስላሚክ ወርከርስ ነው የሚለው። እዚህ ላይ ምን ይላሉ ዶክተር ሂሻም? ኢፍ ዘ ሙስሊም ኡማ ኦር ኮሚኒቲ ሪድስ ዘ ሞስት ኢት ዊል ሊድ ዘ ሂውማን ሲቪላይዜሽን If the du'at, the preachers, read more, they will lead the Muslim ummah. Today, yilalu, Dr. Hisham, Westerners read the most, Muslims read the least. Moreover, we learn to read, but they read to learn, yilalu. Min malat no. Muslimu mahabrasav abstoka nebbaba yesaw lij sultanin yikkonatataral. ዱዓቶቹ ወይም ሰባኪዎቹ አብዝተው ካነበቡ ሙስሊሙን ኡማ ይመራሉ። ነገር ግን ዛሬ ምዕራባውያን አብዝተው ያነባሉ፣ እኛ ትንሽ እናነባለን። በተቃራኒው እነዚህ ሰዎች እነሱ ለምንድን ነው የሚያም? እኛ ለማንበብ እንማራለን፣ እነሱ ለማንበብ ለመማር ያነባሉ ማለት ነው። ይህ የዚህ ኡማ ህግ ነው። የዚህ ሲቪላይዜሽን ስልጣኔ ዓለምን መቆጣጠር የምንፈልግ ከሆነ ሊትሬሲው ኤጁኬሽኑ መቆጣጠር ግድ ይለናል። አንብብ ተብለናል። ይህን ኡማ መምከር ለዚህ ሙስሊሙ ማህበረሰብ መምከር ማለት ለእኔ ድፍረት ነው የሚሆንብኝ። ምክንያቱም የሙተልቅራ ነው ግዴታ የተደረገበት ማህበረሰብ አንብብ ብሎ መናገሩ በራሱ ለእኛ አንባቢ ነው። ዘን ወደ መጨረሻዎቹ አካባቢ ልምጣ። እንደ ሙስሊም ማህበረሰብ ለረጅም ዘመናት ተገፍቶ የቆየ ማህበረሰብ፣ ከኤዱኬሽን ሲስተሙ ተገፍቶ የቆየ ማህበረሰብ ስቲል ኤዱኬሽን ሲስተሙ ላይ የለንም። ደረጃችን ትንሽ ነው ሙስሊም ኡማ። ምክንያቱም ለረጅም ዘመናት እንዳይማር ተደርጎ የቆየ ነው፣ መማርም አይችልም ነበር። ሶ ደረጃው ዝቅተኛ ነው። ስቲል ስታተስ ኦፍ ኤዱኬሽን ኦፍ ዘ ሙስሊም ብለን ጥናት ብናደረግ ስቲል ዝቅተኛ ነው። እንደዛም ሆኖ አሁንም ለትምህርት ያለን አመለካከት ዝቅተኛ ነው። ስቲል ለትምህርት ስርዓቱ ትምህርት ምንድን ነው መማር ምናምን የምንላቸው ስቲል ሙስሊም ማህበረሰብ ይህን ቢጠና ዝቅተኛ ነው የሚል እምነት ያለን። እሺ፣ ማባ ያው ብዙ ሰው ከተናገረ በኋላ መጨረሻ ላይ ግን አንድ አሁን ቻይና ብለን ከመግለጻችን ጀርባ ከቻይና ታሪክ ጀርባ ሁለት ሰዎች አሉ። ፖለቲካሊ መርቷቸው እዚህ ያደረሳቸው ማኦ ዜዲንግ እና የእነሱ ናሬሽን የቀየሩ ደግሞ ኮንፊሽየስ የሚባል ሰው። ትምህርት ላይ ከተነገሩ ብዙ አባባሎች መካከል ኮንፊሽየስ ምን ይላል? የአንድ ዓመት እቅድ ካለ ሩስ ትከል፣ የአስር ዓመት እቅድ ካለ ዛፍ ትከል፣ የመቶ ዓመት እቅድ ካለ ደግሞ ልጅን አስተምር። በነገራችን ላይ የትኛውም ዓለም ላይ የትምህርት ፐርፐስ ኢንፍሉዌንስ ማለት ነው። ለእኛ የሚመስል ቴክኒካሊ ተቀጥለን የሆነ ዶክተር ሁለት የሆነ ነገር ማድረግ ይመስልናል እንጂ ፖሊሲ ኢንፍሉዌንስ ማድረግና ነገ የሚኖረውን ታሪክ በደንብ መጻፍ የተበላሸ ካለ እሱን ለማስተካከል ፖሊሲ ሜከር ኢንፍሉዌንሰር መሆን ያስፈልጋል። ይሄ ኦልፌሰደን ይመጣል። በጣም ታላላቅ ታሪኮች በሂስትሪ ላይ ወድመዋል አሉ። የሆነ ሁለት መቶ ዓመት በፊት ሀገር የሚመራ ሱልጣኔ አሁን ስግድ ነው። ከአምስት መቶ ዓመት በፊት የነበረ ስልጣኔ ድራሽ መጽሐፍ ላይ ተጽፎ ነው ያለው እንጂ ሌላ የሁለት መቶ ዓመት የመቶ ሰላሳ ዓመት ታሪክ ያላቸው አገራቶች ናቸው ይህንን ዓለምን ኮንትሮል የሚያደርጉት። ስለዚህ በዚህ በኮንፊሽየስ አባባል ውስጥ የምንረዳው መቶ ዓመትን መጻፍ የሚፈልግ ትውልድ ካለ ኢንቨስት ማድረግ ያለበት ትልቁ ኢንቨስትመንት ትምህርት ነው። ይህን ከኛ ኮሚኒቲ አንጻር ስናመጣው እንግዲህ ወደ አምስት መቶ ዓመት ወይ የሆነ ዓመት ምናምን ብዙ ነገሮችን እናፍቅ ይሆናል።
እንድናፍቅ የሚያደርጉ በጣም ብዙ ነገሮች አሉ። ከዛ ጀርባ የነበረው ስብራት ግን ኮንትሮል ማድረግ ያለብንን መሪ ለቀማል ወረድ ተለቋል። ስለዚህ ተሳፋሪ ሆኖ በዝለው በዝለው ማለት ያስቸግራልና ተሳፋሪ ሳይሆን መሆን ያለብን አቅጣጫው መቀየስ። ይህም መቀየስ የሚፈልግ ኡማ ካለ ብር የፈለገውን ያክል ሀብት ቢኖር በአንድ ፖሊሲ ኪስ ያለውን ብር እንድታወጣ ማድረግ ይችላል። ሲምፕል ስለሆነ ማለት ነው። ስለዚህ ዘወይ ኢኮኖሚ፣ ታሪኩ፣ ጂኦግራፊ፣ ኤቭሪቲንግ እንዴት ማስተር መደረግ አለበት ከሚለው ጀርባ ዘርዘ ኪ ያ ኪ ደግሞ ቁልፍ ነው ማለት ነው። እና ለትምህርት ያለን አመለካከት ሪኦሬንት መደረግ አለበት፣ እንደገና በደንብ ተደርጎ ሪኦሬንት መደረግ መቻል አለበት። ለዚህ መቀየር ያለብን ከሁሉ ነገር በፊት ለካ ትምህርት የሚባለው ነገር ቁልፍ ጉዳይ ነው የሚለውን ነገር ማመን አለብን የሚል እምነት አለኝ። እኔም እዚህ ጋር ጽናት ያለው አቋም ያለኝ ማለት ነው። እንደ ሀሩን ሚዲያ ከ2017 ካቀድናቸው በርካታ እቅዶቻችን መካከል የፋይናል ውይይቶችን ማካሄድ አንዱ ነው። ይሄ አሁን በትምህርት ጉዳይ ጀምረናል። የተለያዩ ርዕሶችን እያነሳን ቀጣይነት ያላቸው ውይይቶችን እንደምናካሄድ ለመግለጽ እንወዳለን። ስለመጣችሁ እጅግ አድርገን እናመሰግናለን። ሰዓታችሁንም ስለወሰድን እጅግ አድርገን እናመሰግናለን። የዛሬው ውይይታችን የተከታተላችሁትን ይመስል ነበር። በቀጣይ በሌላ ውይይቶች እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።